እኮ ነው የፈረማችሁት። እዚህ እኮ ስለሚያወራ ነው ሚልኪያስ መጽሐፍት ላይ አሁን ከማወራው ላይ ማንም የልጅነት ሚስቱን አያታልል ብሎ ስለሚል ማለት ነው። መንፈሳችሁን ጠብቁ፣ ማንም የልጅነት ሚስቱን አያታልል። መፋታትን እንጠላለውና አይ ጌታ አታውቅም እንዴ? ጌታ ደግሞ ሙድ አይገባህም እንዴ ብለሽ ልትይው ካልሆነ በስተቀር እሱን እኮ እኛ ለፉገራ ነው ያደረግነው። አይገባህም እንዴ ጌታ ቀልድ አይገባህም እንዴ ቀልድ? አንዳንዴ ዝም ብለህ ቀልድ እንኳን አትረዳም። እነ ሰው ልጆች ሁሉም ሲሪየስ ነው እንዴ የምታየው? ሁሉን ነገር የምር ነው እንዴ የምታየው? አዎ፣ በሱ ፊት ቀልድ የለም የለም የለም፣ ቀልድ የለም። እስክሪፕቶን አንስተህ ስትፈርም ከላይ የተጻፈ እኮ ጽሁፍ አለ። ክፍለ ከተማ የጻፈው ወይዘሮ እንትናና ወይዘሮ አቶ እንትና በዚህ ቀን የቃል ኪዳን ባልና ሚስት ሆነው ተጋብተዋል ብሎ አለቃው ከታይ ፈርሟል። ነይ ፈርሚ ትባይና ትፈርሚያለሽ። ያው እኔም በቃል ኪዳኔ አለው ቃል ኪዳኔን በፊርማና በቀለበት አረጋግጣለሁ ብለሽ ፈርመሻል። እንኳን እግዚአብሔር ዘንድ አይደለም የክፍለ ከተማው ባለስልጣን ፊት እንኳን ቀልድ አይደለም። በዛን ሰዓት ላይ እየፈረምሽ እያለሽ የክፍለ ከተማውን የሚያፈራርማችሁን ሰውዬ አይኛ ለአሜሪካ ብለን ለመውጣት ነው ይሄ ነገር የምር አይደለም፣ እንደው ዝም ብለህ ዘለልል እንኳን ብለሽ ብትይው አይዘልልሽም። ምክንያቱም ካልተፈራረምሽ አሜሪካም አትቀበልሽም። ስለዚህ ምንድነው እስኪ ኃጢአት ነው እያላችሁ ጻፉልኝ። እንግዲህ ምርር ያለው እውነት ይሄ ነው። እንደዚህ እንደዚህ ስትኖርለት፣ እንደዚህ እንደዚህ ለመኖር ስጨክልለት፣ እመነኝ አልኩ እግዚአብሔር እግዚአብሔር በአንተ ህይወት ሻይን እያደረገ ይመጣል፣ እየተገለጠ ይመጣል። በቃ ፍቃዴን ኖሮ ሊያስኖርልኝ በዚህ ትውልድ መካከል የጨከነ ብላቴና አይቻለሁ አይቻለሁ አይቻታለሁ ችንህት አይቻታለሁ ይላል። እና በጉባኤ መካከል ይመሰክርልሻል። መገለጥ ሲመጣ ነይ እቴ ይልሻል። ይሄ ዝም ብሎ የሚቃጥፈው ምናምን ነገር ሳይሆን እቴ ይልሻል። የኖርሽለትን ህይወት ያወቀ እግዚአብሔር በጉባኤ መካከል ተነሽ ይልሻል። አንቺ የትውልድ እናት ነሽ ዲቦራ እስክትነሳ ድረስ ተብሎ እንደተባለ ሀያላ እንዴት ወደቁ ተብሎ እንደተባለ አንቺ እግዚአብሔር የእግዚአብሔር ጸጋ በአንቺ ላይ ስላለ ለእግዚአብሔር ለመኖር የቆረጥሽ ስለሆንሽ እግዚአብሔር በአንቺ ትውልድን ያነሳል። ተነሽ እና ጉባኤ መካከል መገለጥ ይመጣል። ድንገት ቁጭ ብለህ ቃል እግዚአብሔር ልትካፈል ብሄርክበት ማለት ነው። በኖርክበት እውነትን አመጣል። አሁን ብዙዎቻችን እግዚአብሔር እንዲናገርልን እንፈልጋለን አይደል? የምንኖረው ኑሮ ግን እንኳን እንዲናገርልን አይደለም፣ ከተናገረንም ንስሐ ግቡ ነው የምንባለው እኛ ሁሉ ቀን። ኧረ እባክሽ አንቺ ሴትዮ፣ ኧረ እባክህ አንተ ሰውዬ፣ እስቲ ኃጢአት ነው በሉ። አራት ሰው ነው ኃጢአት ነው እያለ የሚጽፈው ያለው በኖህ ዘመን እንደነበረው ያለው አንድ ማዕት ህዝብ ነው። 680 ሰው ነው የሚሰማኝ። የሚጽፈው ግን አራት ሰው ነው። ኃጢአት ነው ብሎ የሚለው አራት ሰው ነው። ምን እያላችሁ ነው? በተዘዋዋሪ ሞተን እንገኛታለን። አንተ ላልከው ነገር ኃጢአት ነው ብለን አንልም ነው። ይገባኛል ይገባኛል ይገባኛል። ወንድሞቼ እናቶቼ፣ በዛም ዘመን የነበረው ትውልድ እንደዚሁ ነው። ለጽድቅ አሜን አይልም፣ ለጽድቅ አይተባበርም። አመፃን አመፅ ነው አይልም፣ ኃጢአትን ኃጢአት ነው አይልም። እኔም ሸፍንልሃለሁ አንተም ሸፍንልኝ ነው። የምን መሸፋፈን ነው? ኃጢአት ሰርተህ ከሆነ አይሸፈንም፣ አይከደንም። ኃጢአት አይከደም፣ ትናዘዝበታለህ እንጂ ኃጢአት ነው። ወንድሞቻችሁን አግብታችሁ ወደ ውጭ ሀገር ለመሄድ የምትፈልጉ የውሸት ጋብቻ የምታደርጉ እህቶቻችሁን አግብታችሁ ወደ ውጭ ለመውሰድ ወይ እሷን ለመውሰድ ወይ አንተን ለመውሰድ የምታደርጉት የምትፈራረሙት ነገር ኃጢአት ነው፣ በእግዚአብሔር ፊት ትልቅ በደል ነው። መፋታትን እጠላለው ይላል ጌታ። ቃል ኪዳንን መስበር እጠላለው ይላል እግዚአብሔር። ስለዚህ በጣም በዚህ ጉዳይ ላይ በጣም መጠንቀቅ አለብን ወንድሞቼ እናቶች፣ በጣም መጠንቀቅ አለብን። በአፍንጫሽ ውጣ። የሰራዊት ጌታ እግዚአብሔር መንገድን ያዘጋጅልሻል። ፍቃዱ ከሆነ ለመኖር የመኖሪያን ዳርቻ ከወሰንልህ ትሄዳለህ።
የመኖሪያን ዳርቻ ከወሰነልማል። በሐዋርያት ሥራ መጽሐፍ ምዕራፍ 17 ከቁጥር 24 ጀምሮ ሄዳችሁ ስታነቡት እግዚአብሔር ለሚኖሩበትም ስፍራ ዳርቻን መደበላቸው ይላል። ምን? ለሚኖሩበትም ስፍራ ዳርቻን መደበላቸው። የት እንደምትኖር ዳርቻን የመደበልን እግዚአብሔር ነው። በመደበልን ዳርቻ እንኖራለን። የህይወት ዘመናችን እንደተመደበ ሁሉ የምንኖርበትም ዳርቻ ተመድቧልና በዚህ ጉዳይ ተላላፊዎች እንዳትሆኑ ወንድሞቼ፣ እናቶቼ፣ በሌላውም ጉዳይ ውጭ ሀገር ለመውጣት ብለሽ የእናትሽን ልጅ አታግቢ። ውጭ ሀገር ለመውጣት ብለህ የእናትህን ልጅ አታግባ። የውሸት ቃል ኪዳን አትፈራረም። የውሸት የሚባል ነገር በእግዚአብሔር ፊት የለም። በሰው ልጆች ሊኖር ይችላል። መዘጋጃ ቤት ያለውን በገንዘብ እንደዛ ልታስደርገው ትችላለህ። ሰማይ ግን ያያል። ሰማይ ግን ያያል። ስለዚህ ለእግዚአብሔር የሚኖረው ትውልድ በኖህ ዘመን ስንት? አንድ ቤተሰብ ብቻ። በሎጥ ዘመን አንድ ቤተሰብ ብቻ። በኤልያስ ዘመን 7000 ብቻ። በሚልኪያስ ዘመን ይኸው ተመለሱ፣ ቅድም ወዳነበብኩበት እግዚአብሔርን በዚያን ጊዜ እግዚአብሔርን የሚፈሩ እርስ በርሳቸው ተነጋገሩ፣ እግዚአብሔርም አደመጠ ሰማም። እግዚአብሔርን የሚፈሩ ስሙንም ለሚያስቡ የመታሰቢያ መጽሐፍ በፊቱ ተጻፈ ይላል። ኦኬ፣ በዚያን ዘመን ብሎ የሚለው ያ ዘመን ምን አይነት ዘመን ነበር? በዘመኑ ላይ የነበረ ትውልድ ምን አይነት የህይወት ስርዓት ነበር የሚኖረው? ሚልኪያስ መጽሐፍ ምዕራፍ 1 ቁጥር 6 በመጀመሪያ እግዚአብሔር እስራኤልን በዛ ዘመን እንዲህ ያላት ወድጃችኋለሁና ይላል እግዚአብሔር አላቸው። ወድጃችኋለሁ። ትንቢቱ ሲመጣ ነቢዩ ሲናገር እንደዚህ ነው፣ ወድጃችኋለሁ። አሁን ይህም ብሎ ትንቢት አሁን ወድጃችኋለሁ ብሎ ትንቢት አለ እንዴ? እኛ እንደወደደን እግዚአብሔር አናቅም እንዴ ብሎ አንዳንዱ ሊቀልድ ይችላል ይሆናል። ግን ለእስራኤል ወድጃችኋለሁ በምን በምን ወደድከን ብላችኋል። መወደዳቸውን የማያውቁም በምንድን ነው አሉት። ሚልኪያስን ሚልኪያስን ማለት ነው። በምንድን ነው እግዚአብሔር ወደደን? እስኪ ንገር ነብዩ ብለው ተክለ ሰውነታችሁን አይቶ ነዋ። ቁመናህ፣ ዘርህ፣ ቋንቋህ፣ አስተሳሰብ፣ የትምህርት ደረጃ፣ ችሎታህ ምናምን ነገር ተብሎ የሚባል ወይ ደግሞ ለጌታ የኖራችሁለት ዘመን ብሎ እንዲላቸው ማለት ነው። ይላል እግዚአብሔር ካላቸው በኋላ ምን ይላል? ያዕቆብን ወደድሁ፣ ኤሳውን ጠላሁ፣ ተራሮችንም በረሃ አደረግኳቸው፣ ርስቱንም ለምድረ በዳ ቀበሮች አሳልፌ ሰጠው። የማንን? የኤሳውን ማለት ነው። የኤሳውን ምድር ለምድረ በዳ ቀበሮች ሰጠው፣ ርስቱንም ምድረ በዳ አደረግኩ ማለት ኤዶምያስን አፈረሰው ማለት ነው። ኤዶም የያዕቆብ ወንድም የኤሳው ሌላኛው ስሙ ነው። አፈረሰው። እናስ ያዕቆብን ወደድኩ ኤሳውን ጠላሁ። ስለዚህ እግዚአብሔር ያዕቆብን የወደደው በምንድን ነው? ያዕቆብን የወደደው በምንድን ነው? ወንድሞች፣ እህቶች፣ ያዕቆብ ከየት ጀምሮ ነው የተወደደው? ከማኅፀን ታናሹ ማን? ታላቁ ለታናሹ ይገዛል ብሎ የሚል መልእክት ገና በርብቃ ማኅፀን ውስጥ ሁለቱን ወንዶች ልጆች አርግዛ ገበያም ስትሄድ እንደዚህ እንደዚህ እያለች ሁለቱ ሕዝብ ሆነው ከማኅፀንሽ ይከፈላሉ አላት። ነቢይ ጋር ስትሄድ ማለት ነው። እንደዚህ ነው። አየህ፣ እርጉዝ ሴት አይቶ ሁለቱ ሃሌሉያ፣ እርጉዝ ነች እየሄደች ማለት በማኅፀንሽ ውስጥ ያሉት ታላቁ ለታናሹ ይገዛል። እንጃል ማለት የአይነት ነቢይ የኔ አባት አላታ በነቢይ። ስለዚህ ኤሳው የተወደደው ከየት ነው? ከማኅፀን ከማኅፀን። ስለዚህ ማነው? ሶሪ፣ ያዕቆብ የተወደደው። ያዕቆብ ከማኅፀን ለመወደድ ምንም ያዋጣው ነገር የለም። ልጆቹስ? የያዕቆብ ልጆች ምንም ያዋጡት ነገር የለም። ስለዚህ ያዕቆብን ወደድኩ ኤሳውን ጠላሁ ብሎ ሲል ያዕቆብን ሲወደው እስከ ዘላለም ነው የወደደው። አብርሃም ላይ የተጠራው እግዚአብሔር ስም በይስሐቅ ላይ ቀጠለ። ይስሐቅ ስሜ የሚጠራበት ልጅ ነው እሰጥሃለሁ ብሎ ያለው ይስሐቅ ከሞተ በኋላ ይስሐቅ ሲሞት ደግሞ
እግዚአብሔር በብላቴናው በያዕቆብ ላይ አስቀጠለው ኪዳኑ ስሙን ማለት ስሙን በያዕቆብ ላይ አስቀጠለው። ያ በማህፀን የተወለደ ብላቴና ሲወለድ ምን ቢሆን ጥሩ ነው? አታላዩ ነው በማህፀን ውስጥ የወደደው እግዚአብሔር። አዎ አንተ ያዕቆብ ላይ ይህንን ስታጉረጠርጥ እኔ እናንተ ነን አታላዮቹ። አንተ ራስን እያሰብከው ራስን እያሰብሽው ስሚ፣ በማህፀን ትንቢት የመጣለት ልጅ ይሄ አታላይ። አዎ ይሄ አታላይ እና ይህንን አታላዩ ነው የወደደው እግዚአብሔር ገና በማህፀን አዎ ገና ወጥቶ ሳያታልል ወንድሙን በምስር ወጥ ብኩርናውን ሳይሸጥለት የአባቶች አምላክ በቃ ከማህፀን ወደደው እና ለመወደዳችሁ ምክንያት ስለኛ ይነግረናል ብላ የሆነች ወይዛዝርት ሴትዮ ቆማ በሚልኪያስ ፊት የኔማ አለባበሴን አይቶ ነው ሊናገረኝ ነው እንግዲህ ነብዩ ሊያመጣ ነው መገለጥ ብላ ሲጠብቅ ወድጃችኋለሁ ይላል እግዚአብሔር ብሎ ሲል በምን ወደደን አሉት። አንቺ በአለባበስሽ፣ ያንቺ ደግሞ የፀጉርሽ ቅንድብሽ አሰራሩ ራሱ እንደ ምድረ በዳ ምንድነው ሳላ የሚባለው የአጋዘን ዝርያ አይደል? እንደሱ እንደዚህ የቆመ የኢሉሚናቲ መንፈስ እኮ ይመስል አንዳንድ ሴቶች ቅንድባቸውን ሲቀነደቡ ፀጉር እንዲህ ያለው እንዲህ ታቁመዋለች። ሳላ ይባላል የአንሰሳ አዋሽ ፓርክ ውስጥ አይቼዋለሁ። ረጃጅም ነው እንትኑ ቀንዱ። አንቺን የወደድኩሽ ማነሽ ታለም፣ እግዚአብሔር ባለባበስሽ ነው የወደደሽ ይልሻል ብሎ ሚልኪያስ እንዲነግራት ትጠብቃለች። አንቺ ደግሞ ስትሄጂ ራሱ ተክለው ሰውነትሽ ዝንጥፍ ዘርጋ ስትይዝ እንደዚህ ምናብረገስ ያንቺ ደግሞ ራሱ አስተያየትሽ ልቡን ማርኮታል። እግዚአብሔር ከዚህ ጎረምሳው አዛውንቱ ሁሉ ባለበት በምንድን ነው የወደደን እግዚአብሔር? እንግዲህ ሚኪያስ አንዴ ጀምረሃል። የእግዚአብሔር ነቢይ አይደለ? በእያንዳንዳችን ስም ትንቢት አምጣልን በተናጠል ብለው ሲጠብቁ ምንጩ ላይ ሄደላቸው። ያዕቆብ የኤሳው ወንድም አልነበረም እንዴ አላቸው። ነው እኛ እኮ የጠይቅ መሰለኛ ነው። አይ መሰረትን አባትህን ልንገርህ፣ እኔ ትንቢት ያመጣልኛል ብዬ ነበር፣ መገለጥ ያመጣልኛል ብዬ ነበር። የአንቺ ስምሽ አይቀጥልም። አዛለችም ተሰማችም ብሎ ካለ ይጠራል ጌታ ስምን። በስምህ ጠርቻለሁ እኮ ነው ብሎ ያለው። ስም ስለተጠራ የሚያካብዱ ሰዎች እኔ በጣም ነው የሚገርሙ። ያለፈውን ተናገር እንጂ ካመጣ አይቀርም፣ መልእክት ካመጣ አይቀርም አለው ከስሙ ቀጥሎ እና እያሰፈሰፉ ሲጠብቅ ወድጃችኋለሁ ብሏል እግዚአብሔር ብሎ ሲል በቃ ዛሬ ለተሰበሰብነው ጉባኤ ለእያንዳንዳችን ነቢዩ ሚልኪያስ መልእክት ሊያመጣ ነው። ለእያንዳንዳችን ሊጸልይልን ነው። ሲጸልይ እጁን እየጫነ ሊነግረን ነው ስማችንን፣ ወይ ደግሞ የተወደድበትን ምክንያት ያንቺኛው ባለባበስሽ፣ ያንቺኛው በትምህርትሽ፣ ያንተ በተክለ ሰውነትህ ክቡር ዘበኛ ስለምትመስል ራሱ ቁመና ተክለ ሰውነትህ እንደ ኤልያ በረዘም ስለምትል አንተ አጭር ምትሆን ያው ተወዳል፣ ምንም ችግር የለውም እግዚአብሔር ምናምን ነገር እያለ እንዲላቸው ነበር የፈለጉት። ያዕቆብ ጋር ሄደ። ያዕቆብ የኤሳው ወንድም አይደለም እንዴ አላቸው። ነው ምን ልታደርግ አባታችን ጋር ትሄዳለህ? ንገረን እንጂ ስለኛ። እና እግዚአብሔር እንደዚህ ይላል። ምን ይላል? ያዕቆብን ወደድኩ ኤሳውን ጠላሁ። ከየት ነው የሚጀምረው መጥላትና መውደዱ? የቱ ጋር የተገለጠው? ተወልደው በይስሐቅ ቤት ተፍ ተፍ እያሉ ያኛው አደል ሊያድን ሲሄድ ይሄኛው ደግሞ ለእናቱ ሲታዘዝ እዛ ጋር የሚያደርጉትን ለወላጆቻቸው የሚታዘዙትን መታዘዝ አይቶ አይደለም። በእንደዛ መታዘዝ አይቶ ቢሆን ኖሮ ያዕቆብ መስፈርቱን አያሟላም። እልም ያለ አጭቤ ነው። እና በመስፈርት ቢሆን ኖሮ እኔ እናንተ እኮ ሾቅን አልኩ። ለመታዘዝ ቢሆን ኖሮ ሲያያቸዋለሁ። እነዚህ ሁለቱ መንታ ልጆች አይደል የተወለዱት? ቤት ውስጥ በአንድ ቀን የተወለዱት። ቁመታቸው እኩል ነው። ጥብቆ ሲገዛላቸው አንድ አይነት ነው፣ ለያዕቆብም ለኤሳው። ፀጉራቸው ሲከረከም አንድ አይነት ነው። ከተላጨ ይላቸዋል
ጉድሮ አስቀረለት ከተባለ ጉድሮ ያስቀረለት ማለት ነው። ከረሜላም ሲገዛላቸው እኩል እንደዚህ ያደግኩት፣ አፈር ሲጫወቱም እኩል። እና እቤት ውስጥ የሚያደርጉትን አክቲቪቲ አይተው ያኛው ለአባትየው ይታዘዛል ኤሳው፣ ይሄኛው ደግሞ ለእናትየው። እቤት ውስጥ በወላጆች መካከል ራሱ ልጆቻቸውን ለሁለት ለይተዋቸዋል። ኤሳው ለእናቱ ብዙም አይደለም፣ ወደ አባቱ ጋር ነው የሚጠጋው። ያዕቆብ ደግሞ ለአባቱም ብዙም አይደለም፣ ወደ እናቱ ነው የሚጠጋው። ኦኬ። እና እግዚአብሔር ግን እዛ የሚያደርገውን ጉድጉድ የሚታዘዙትን ለእናቱ ሳህን ሲያጥብላት ሲታዛት ቡና ሲወቅጥላት አይቶ በቃ ለእናቱ ስለታዘዘ ነው የወደድኩት ብሎ አላለም። በያዕቆብ አክቲቪቲ ላይ የተመሰረተ አይደለም የእግዚአብሔር መውደድ። በአንተና በእኔ አክቲቪቲ ላይ የተመሰረተ አይደለም የእግዚአብሔር መውደድ። በቃ እንደዚ አይደለ የወደደን። ምሕረት ለወደደ ወይ ለሮጠ አይደለም ከሚምር ከእግዚአብሔር ዘንድ ነው ተብሎ እንደተጻፈ ምሕረት ለወደደ ሁሉ እንደሆነ ሁሉ ፍቅርንም እግዚአብሔር በቃ እስራኤልን እኮ አላት መጨረሻ ላይ የያዕቆብ ልጆች በዘላለም ፍቅር ወድጃችኋለሁ፣ ወድጄሻለሁ፣ አንቺ እስራኤል ድንግሎች እንደገና ሰራሻለሁ አላት። ክብር ለኢየሱስ ክርስቶስ ይሁን። በዘላለም መውደድ ስለወደደን ብትወድቅ እግዚአብሔር አንስቶ እንደገና ለክብር ይሰራል። በዘላለም መውደድ ስለወደደኝ ብወድቅ እንደገና እግዚአብሔር አንስቶ ለክብር ይሰራኛል፣ እንደገና ለክብር ይሰራናል። ለመውደዱ የእኛ አክቲቪቲን አይቶ አይደለም፣ የያዕቆብን አክቲቪቲ አይቶ አይደለም። የኤሳውንም አክቲቪቲ አይቶ አይደለም የጠላው። የኤሳው እንደውም ለአባቱ ይታዘዛል። ለአባቱ የሚታዘዝ ይጠላል እንዴ? አይጠላም። ለምን ግን እግዚአብሔር ኤሳውን ይጠላል ብለህ ካልክ፣ ሂሳቡን ከሰማይ አምጣው። እኔ ምንም ነገር አይደለም። ከሰሪው ጋር ለሚታገል እግዚአብሔር ምን ታደርጋለህ፣ ምንስ ትሰራለህ ብሎ ሊለው የሚችል ማንም የለም ይላል ዳንኤል ሲናገር። ምን ይባላል? በቃ አሁን አንተን ወደደ ተብሎ ቢባል ለምንድን ነው የወደደ? ኢብራሂም ለምንድን ነው የወደዳት ግን በረከትን? እኔ በረከትን ቢሆን አልወዳትም ነበር ምናምን ነገር ብለው ሰዎች ይላሉ። እግዚአብሔርን ግን ለምን ወደድካት? በረከትን ለምን ወደድከው? ኤርምያስን ብለህ ብትል ማን ነው ጠያቂ ያደረገህ? ራሴ ፍቅሬን ስለሰጣሁት ማን ነው ጠያቂ ያደረገህ? አታየውም እንዴ ስራውን ብለህ ብትል ምን አገባህ የሚል ምን አገባህ? እኔ ለማርኩት፣ እኔ ቅር ላልኩት፣ እኔ ለወደድኩት ምን አገባ ምን አገባሽ ነው የሚለው። ልክ እያሱን እንዳለው ማለት ነው። አይተዋል፣ በእያሱ ዘመን አይተዋል። እንትን አውሴና ማናቸው የሚባሉት ሁለት ትንቢት ይናገሩ ነበሩ መንደር። በኢየሱስ ክርስቶስ ስም አልኩ፣ በቃ የነቢያት መንፈስ እውነተኛ የእግዚአብሔር መንፈስ ባለበት አልኩ፣ ትንቢት ያናግራል። እውነት ነብይ ማለት እውነተኛ የነቢያት መንፈስ ባለበት ጉባኤ ውስጥ በቃ ያስታውቃል፣ ትንቢት ትናገራል። እና ምን አለው? ትንቢት ሲናገሩ ህዝቡ ሁለት ሰዎች ሰፈር ላይ ትንቢት እየተናገሩ ነው፣ ግን ወደዚህ አልመጡም ምናም ብሎ ሲለው ሙሴ እግዚአብሔር ህዝቡን ሁሉ ነቢይ ቢያደርግ ምን ገዶት ብሎ አለ። እና አንዳንድ ይህን ሰው ለምን ነቢይ አድርገህ ሾምከው፣ ያዕቆብን ለምን ወደድከው ምናም ነገር ምን አገባህ አይነት ማለት ነው። ስለዚህ ወድጃቸዋለሁ ብሎ ነው የጀመረው። ዘመኑ ምን ያህል ክፉ እንደነበረ ክፋታቸውን ከመንገሩ በፊት እግዚአብሔር የወደደበትን መውደድ ነው የነገራቸው። በመጀመሪያ ወድጃችኋለሁ እኛን። አዎ በምናችን፣ በአረማመዳችሁ፣ ባለባበሳችሁ፣ በኑሯችሁ ምናምን ነገር ብሎ እንዳይል የለ ኑሮን ታየዋለህ። ቀጥሎ ስለምታከብሩኝ፣ ስለምትወዱኝ፣ ለእኔ ለአምላካችሁ ያላችሁ ሪስፔክት ቦታ ትልቅ ስለሆነ ከዚህ የተነሳ የወደድኳችሁ ብሎ እንዳይል ቀጥሎ ታየዋለህ። ቀጥሎ ታየዋለህ ኑሮ ኑሮ ሲኖር ደስ የሚለው ኢየሱሴ ካንተ ጋር ነው። ኑ ተኖሮ ተሞተ ሁሉ ከንቶ ነው ያላንተ። እንደዚህ እንደዚህ ያመጣልኛል እኮ ቃል እንደሚያመጣው መዝሙር አምጥቶ ልክና በሌሊት መዝሙርን የሚሰጥ እግዚአብሔር ብሎ ስለሚል ኑሮ ሲኖር ደስ የሚለው ኢየሱሴ ካንተ ጋር ነው።
ምኑ ተኖሮ ተሞተ ሁሉ ከንቱ ነው ያለንተ። ወድጃቸዋለሁ። ኤሳው ያዕቆብ ጋር ወሰዳቸው። ለእኛ ሊነግረን ነው ብለው ሲሉ በረከት ብሎ ትንቢት ሊነግራት ስትጠብቅ ሃናን አብርሃም አልማዝ ብሎ ኤርሚያስ ብሎ ስንጠብቅ በቃ ወድጃቸዋለሁ። መቼ ልጄን በመስቀል ላይ መስዋዕት አድርጌ ስሰጥ እና የወደዳቸውን እስከ መጨረሻው ወደዳቸው። በረከት በአፍንጫዋ ስልክ አካላት አረም የተወደደችው ኖ ሃናን በአረማመዷና በተክለ ሰውነቷ ማማር አይደለም የተወደደችው ኖ። እንዴት ደስ ይላል! በእናትህ እንዴት ደስ ይላል! በምናደርገው አክቲቪቲ ለእናቶቻችንና ለአባቶቻችን በምንታዘዘ መታዘዝ እንዴ ጨጓራቸውን የምንልጠኛ አልነበረም እንዴ? የጨጓራ አሲድ እንዲረጭ የቤተሰቦቻችን አንዳንዶች ግብግብ አንተን የወለድኩ ቀን ውሃ ሆነ በፈሰስክ እኮ እየተባለ ነው እየተረገምን ያደግ ነው። ከጠባያችንም ያው ጅኒውም ተጠናውቶን ጌታ ኢየሱስ ክርስቶስ እስኪታድ እስኪደርስልን ድረስ የእናታችን እንትን ከራማ ቆሌ ቦሌ ምናምን ነገር የሚባብሉ ማለት ነው። አይደለም እንዴ ነው። እስራኤል ልጁን ሲያሳድግ እግዚአብሔር ይባርክህ ይጠብቅህም ፊቱንም በአንድ ላይ ያንሳ ሰላምን ምስጢር ይራራለን ብሎ ነው። እኛ ስናድግ አንተ የተረገምክ ኩሩሩ እያሉናል። ጸጉራችን አልተመለጠም እንጂ አንቺን የወለድኩ ቀን ዘማሪ በረከት ተስፋዬ የአባቱ የነገር ቃለ እግዚአብሔር እዚህ ነግረ ዘማሪ ቤኪ አላያችሁትም ያለው ጌታ ኢየሱስ ተመልሶ ሊመጣ በደጅ ነው ያለው። አንተ ግን ዝም ብለህ ግጠው ግጠው አልኩ ወገቡን እንደተላጠ አህያ። እርግብግቢታችን እኮ ፌሮ ሆኗል ከኩርኩም የተነሳ ማለት ነው። እንደዛ ነው ያደግነው። ለዚህም ይመስለኛል ትንሽ ቁመታችን የጫጨው ማደጊያችንን ወረታች እየመቱት አገዳውን ዋናውን ሙሽራውን ፓርት እያወለቀችልሽ ማለት ነው። አልታዘዝ ብለሽ አልታዘዝ ብለን እንጂ እናቶቻችን ዝም ብለው እኛን እንደ ቀትር እባብ ለመቀጥቀጥ ፈልገው አልነበረም። ወይ ጉድ ወይ ጉድ! እና እንደዚህ እያልን ያደግነው ግን ሆኖም በኩርኩም እያነገሉን ልጁን ቀብረው እንግዲህ ልጁን ነው የሰጡን እያሉ ነው ያሳደጉን። ስናናድዳቸው ስናበሽቃቸው ቤተሰቦቻችንን ያደግሽበትን ዘመን ወደኋላ ይሉ ከሰው ፊት አይቆረስም ካካ ነው ብለው ሲሉን ሰምተን አናርገውም። በሚቀጥለውም ጊዜ እንደዛው እንሄዳለን። አፍንጫን ስጠርግ በጨርግ ጥረግ አድጋል። እኛ ግን ከነ ልብሳችን አዲስ ጥብቅ ቆሎ ቢገዛልህ ይህን ልጅ መቼ ነው የወለድኩት? አቃጠለኝ፣ አንገበገበኝ፣ አንገብግቦ ሊደፋኝ ነው። እንደ መድኃኔዓለም ይህን ልጅ መቼ ቀን የሰጠኸኝ? እዚህ ላይ አይጠረግም አላልኩም እንዴ? አላልኩሽም? ግማሹን በቁንጢጥ ግማሹን በኩርኩም እያሉ በሁለት ጉንጫችን ስንበላ በሁለት ጉንጫችን ነው አይታኘክም። በሁለት ጉንጭ በአንዱ ጋር ዙረ በአንዱ ተጫወት እያሉ ቤተሰቦቻችን ሲነግሩን አሁንም ዝም ብለህ እንደ ደጋ ጌኛ ይባላል። እነዚህ የጋማ ከብቶች እንደዛ አታኝክ። አንዳንዶቻችን ደግሞ ስንበላ አታጩኸው። አቤት ልጅ ማሳደግ! አሁን ነው ልጆቼ ሳሳድግ ነው የገባኝ። በስንቱ ብቻ እየተቀጠቀጥን ነው።
ያደግነው። እንደዚህ ሆነን ያደግነውን ወድጃታለሁ አላለንም? ጌታዬ ኢየሱስ ወድጃዋለሁ፣ ወድጃታለሁ፣ ዓለሙን ሁሉ ወድጃዋለሁ። እውነትህ ነው እግዚአብሔር? አዎ፣ ቀልድ እሱ ጋር የለም። ወድጄሻለሁ ብሎ ካለ በኋላ ደስ አለኝ። እግዚአብሔር ወደ ብለስቴ አይ መቅደስ ምለሻ ተዝ ላይ ቅድም ያልኩሽ ህይወቴ ለጫወታ ነው ያልኩት ብሎ እግዚአብሔር አይልም። እግዚአብሔር ከወደደ ወዷል። የወደዳቸውን እስከ መጨረሻ ወደዳቸው ተብሎ ስለተጻፈ ወደዳቸው እስከ መጨረሻው ደስ አይልም። ስለዚህ ለመወደድ ምንም ያቀረብነው ነገር የለም። እስራኤልም ለመወደድ ምን የሚያቀርበው ነገር የለም። እሺ ቶሎ ቶሎ ልፍጠርና ልጨርስ። በዚያን ዘመን እግዚአብሔርን የሚፈሩ ተነጋገሩ፣ እግዚአብሔርም ሰማም አደመጠ። እግዚአብሔር ይሰማል። ክፋትንም ብንናገር እግዚአብሔርም የሚፈሩ ሰዎች ተሰባስበው ሲናገሩ ይሰማል። እግዚአብሔርን የማይፈሩ በትንቢተ ኢሳያስ ላይ ሲናገር እግዚአብሔር ጥልቃቸው ማነው ምክራቸውን ጥልቅ አድርገው በስውር በጨለማ ስፍራ ሆነው እግዚአብሔር አያንም ብለው የሚመክሩት እግዚአብሔር እነሱንም የአመፀኞችንም ጉባኤ ምክር ያያል፣ ስብሰባቸውንም ያያል፣ ምክራቸውንም ያደምጣል። ግን በጣም ደስ ከሚለው እጃቸው ምክራቸውን እንዳይፈጽም የተንኮለኞችን ሐሳብ ከንቱ ያደርገዋል ይላል እግዚአብሔር ቃል። ትዕቢተኞችና የትዕቢተኞች ጉባኤ ቢሰበሰቡ የጌታዬ እናት ማርያም እንዳለችው ትዕቢተኞችን በልባቸው ሐሳብ በትኗል ትላለች። ጉባኤውን አይደለም፣ ጉባኤውን ብቻ አይደለም ትዕቢተኞቹን ይበትነው፣ ሐሳባቸውን ይበትነዋል። ሃሌሉያ፣ ይበትነዋል። ማርያም ከተናገረችበት ትዝ ይላችኋል። ነፍሴ ጌታን ታክብሯል፣ መንፈሴ በአምላኬ በናይቴ ሐሴት ታደርጋለች። የባሪያይቱን ውርደት ተመልክቷና ነው ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። እርሱ ታላቅ ስራ በእኔ አድርጓል፣ ስሙም ቅዱስ ነው። ምሕረቱም ለሚፈሩት ለትውልድ ትውልድ ይኖራል። በክንዱ ኃይልን አድርጓል፣ ትዕቢተኞችንም በልባቸው ሐሳብ በትኗል ትላቸው። ተቸቸቸቸቸ እንዲህ አይነት ማርያም፣ እንዲህ አይነት የጌታችን እናት በትኗል አለች። የትዕቢተኞችን ጉባኤያቸውን ብቻ አይደለም የሚበትነው፣ ሐሳባቸውን ከልባቸው ውስጥ ይበትነዋል። ለእግዚአብሔር ቃል ክብር። የትዕቢተኞች ጉባኤ ይበተናል፣ ሐሳባቸውም ይበተናል፣ ጉባኤያቸውም ይበተናል። የትሑታንስ ጉባኤ ይባረካል። እግዚአብሔርንስ የሚፈሩ ጉባኤ እግዚአብሔርን የሚፈሩ ጉባኤ እግዚአብሔር እንደው ሰው እንደሚያይ እንደዚህ ምናምን ነገር ብሎ ባያይም ግን እግዚአብሔር ነጸረም ሰማይ ይላል። በቀደመው ቤቴ ቋንቋ ማለት ነው። እግዚአብሔር ነጸረም ሰማይ ይላል። ከሰማይ ሆኖ እግዚአብሔር የሰው ልጆች ነጸረ ማለት ተመለከተ ማለት ሲመለከት እግዚአብሔርን የሚፈራ ጉባኤ በሚልኪያስ ዘመን ተሰባስበውልሃል። ና ወንድሜ ነይ፣ እንትናንም ነይ በያት። እሷ ለእግዚአብሔር ጥሩ ሀሳብ ያላት ጥሩ ልብ ያላት እህት ነች። እንትናንም እንዳትረሱት እየተባባሉ ማለት ነው። ያኔ ስልክ የለም። ያኔ ሰው በሰው እየተላላኩ ነው። ተገናኙና እርስ በእርሳቸው ሲነጋገሩ እግዚአብሔርን የሚፈሩ ምንድን ነው የሚነጋገሩት? እስቲ እንትናን ጠይቅልኝ ላወጣት ፈልጌ ነው ይላል። አንተ ሞት ያወጣሃል አልኩ፣ እንትናን ጠይቅልኝ ባክሽ ያስጨርሰኝ አይሉ። እግዚአብሔርን የሚፈሩ ሲነጋገሩ የሚያወሩት ስለ ትልቁ ጌታ ስለ እግዚአብሔር ነው። ስለ ትልቁ ጌታ ስለ እግዚአብሔር ያወራሉ። ምን እናድርግ? መቼ በዚህ ዘመን በዚያን ዘመን ይላል ምዕራፍ 3 ቁጥር 16 ላይ በዚያን ዘመን ምን እናደርግ? ቁጭ ብለው
ጥግ ያለው ወንድም አንተኛው ምን ትላለህ? ያው እንግዲህ እንደምታዩት ትውልዱ ብሶበታል። በምን በትዳር ጉዳይ መተማመን የለም። እንትና አገባች ፈታች፣ እንትናስ አገባ ፈታ። እንትና የሚባሉት ጋሼ እንትና ልጅ ባለፈው ያገቡት ወይ ተፋቱ እኮ ሶስት ቀን አልቆዩም። እነ እንትናስ የተባሉት በጣም ብዙ ቤተሰብ የነበራቸው እዚህ ማዶ ወንዙ ማዶ ላይ ያሉት እነሱም ተፋቱ። እነዛ ቄሶቹ ምናምን ነገር መድረክ ላይ በስመ አብ ወወልድ ወመንፈስ ቅዱስ ብለው ተፋቱ። ፓስተሮቹ እዛ ጋር እግዚአብሔር ሰው እየተባበሉ ይመ እነሱም ተፋቱ። እነዚህ ስነቢያቱ ኧረ እነሱ ከሴት ጋር ሁሉንም የሚያመነዝሩት ኦኬ፣ በቃ ካህናቱ ጋር የሌዋውያን ካህናቱ ጋር ካህናቱስ ጋር እዛም ፍቺ አለ። ምድሪቱ በሙሉ ፍቺ ነው ማለት ነው? አዎ። እና ምን እናድርግ? በመጀመሪያ ቁጥር ስድስት ላይ በዚያ ዘመን የነበረው ትውልድ ስሙን የሚያቃልል ትውልድ ነው። ጌታዬ እግዚአብሔር እርዳን። የእግዚአብሔርን ስም የሚያቃልል ትውልድ አባ፣ ስለ ታላቁ ስምህ ብለህ እኔን እርዳኝ፣ ወንድሞቼን እርዳ፣ እህቶቼን እርዳ። የእግዚአብሔርን ገናናና የተፈራ ባለግርማ በቅድስና የከበረ ያንን ታላቅ ማንም ሊቀርበው በማይችል ብርሃን ውስጥ የሚኖረውን ጌታ ስሙን የሚያቃልል ትውልድ። ቁጥር ስድስት ትንቢተ ሚልክያስ መጽሐፍ ምዕራፍ አንድ ቁጥር ስድስት ላይ ስሙን በማቃለል ደግሞ ቀዳሚ የሆኑት ካህናት ናቸው። አገልጋዮች ናቸው። ለዚህ ነው እርዳኝ ጌታዬ ብዬ የምለው ውስጤ የሚጮኸው። እናንተ ስሜን የምታቃልሉ ካህናት ተብሎ ስለተጻፈ ካህናት። አዎ አገልጋዮች ናቸው፣ የእግዚአብሔርን ስም የሚያቃልሉ። አገልጋዮቹ ካቃለሉ ህዝቡም ያቃልላል። ሲምሉ በእውነት አይምሉም ነበር። በውሸት ይምሉ ነበር። አላያቸዋቸውም? እነዚህ ሐሰተኞች ነቢያትን እናጋልጣለን በሚሉ በእርግጥም የቃዡ ሐሰተኞች ነቢያትን ነቢያት አይባሉም። የማንም የሰፈር ዱርዬ ማለት ነው። በየቲክቶክ እየገቡ በተለይ አንድ በጣም በጣም ወንድሞቼ እናቶቼ በጣም መንፈሳቸው ትክክል ያልሆነ የተንቀዠቀዡ ሴቶች አሉ። እኔ ከነዛ ሐሰተኞች ነቢያት ተብለው ከሚባሉ ተርታ የማለያቸው ማለት ነው። የሐሰት ትንቢት እሱ ያመጣለታል። እሷ አሜን በኢየሱስ ስም ኢየሱስ ስምህ ለዘላለም የሚባረክ ውሸቷን። እሱ የጌታን ስም እየጠራ ሐሰት ይናገራል። እሷ የጌታን ስም እየጠራች አሜን ትለዋለች። ውሸት። ስሙ የቀለለበት ዘመን አሉ። ታውቋቸዋላችሁ። አረብ ሀገር ብዬ ስለ ማቃለል አይደለም ብራዘር፣ አውሮፓም ሀገር ኑር ምን የሚቃለል ነገር የለም። አረቦቹ ከአውሮፓ እኩል የበለጠ ኢኮኖሚ እንጂ ያነሰ ኢኮኖሚ የላቸውም ብራዘር። በኢኮኖሚክ ደረጃ ከተባለ እንደ አረብ ሀገር ኢኮኖሚ አለ እንዴ? ነዳጅ ላይ እኮ የተኛ እኮ ህዝብ ነው። የሚበላ የሚጠጣ የጠፋ እንደ አፍሪካ ሀገር አድርገው ነው። አሁን ዱባይ ሀገር ብለህ ትላለህ እንዴ ብራዘር? እንደ ዱባይ እዚህ ዓለም ላይ የበለጸገ ሀገር አለ እንዴ? የለም። የዓለም ትልቁ የሚባል ትልልቅ የንግድ ነገር ያለ የት ነው? ዱባይ ነው። አሁን ኳታር ብለህ ትላለህ። ኳታር ትንሽዬ ሀገር ናት። አውሮፓ ውስጥ የእሷን ያህል የኢኮኖሚ አቅም ያላቸው ምናልባት እነ ጀርመን ካልሆኑ በስተቀር ኳታር ትላለህ እንዴ ምናምን ነገር ብሎ ይንቃል ማለት ነው። ያውም እኮ እኛ ጋር ኢትዮጵያ እየኖረ ነው። ኳታር አሁን ኳታር ብለህ ትላለህ እንዴ? ዱባይ ብለህ ትላለህ? ሳውዲ ብለህ ትላለህ? ሊባኖስ ትሻላለች እኮ ከኛ በኢኮኖሚ። እኛ ገና ትንሽ ገንዘብ ስናገኝ ደፋው ተኩስ
እኔ ጀግና ሀገር ተኩስ፣ ጦርነት፣ ጉ ገንዘብ አዋጡ ወታደር እንትን ሊል ነው ምናምን ነገር አለ። ጉ በሚኒሊክ ዘመን ስንዋጋ፣ በአፄ ዮሐንስ ስንዋጋ፣ በአፄ ቴዎድሮስ እርስ በርስ ስንዋጋ፣ በቀዳማዊ ኃይለ ሥላሴ እርስ በርስ ስንዋጋ፣ ኤርትራና ኢትዮጵያ እያለ ማለት ነው። እርስ በርስ በመንግስቱ ኃይለማርያም ስንዋጋ፣ ለታንክ ለጥይት አውጡ እየተባለ በመለስ ዜናዊ ጊዜ ስንዋጋ ባድመ ላይ፣ ኧረ በቃ ሰላም ሀገር ሊመጣ ነው ተብሎ ሲባል የለም። በኃይለማርያም ጊዜ እርስ በርስ በየቦታው ገጀራ ያለ ገጀራ ግዛ፣ ክላሽ ያለ ክላሽ ግዛ፣ ቦምብ ያለ ቦምብ ግዛ፣ ታጠቅ፣ ተዘጋጅ ምናምን ነገር ጦርነት። በአብይ ዘመን ጦርነት። ድሆች ነን፣ ሊባኖስን ግን ትንቃለህ። እና የአረብ ሀገር ብዬ ስል እያናቋቸው እንዳይመስለ የተከበሩ እህቶቼንና ወንድሞቼን በእጆቻቸው ስራ ሰርተው የሚኖሩ ናቸው። እና እዛ የሚኖሩ ሴቶች ናቸው አብዛኞቹ ያዩኋቸው። አንዷ አውሮፓ ውስጥ ነው ምናምን ነገር አለች ይመስለኛል። የሐሰት ትንቢት ቁጭ ብሎ የሰራዊት ጌታ እግዚአብሔር ትዳራለሽ ይልሻል። አንተ ውሸታ አቁም ነው ማለት። ገና መጀመሪያው ላይ አቆም ነው ማለት ያለባት። ዝም በል አንተ ቀጣፊ፣ አትዋሽ። በጌታ ስም የጌታን ስም እየጠራ አትዋሽ። እነሱ ረጅም ሰዓት ያናዘዝኩት ብላ እንዲህ አይነት አገልግሎት የለም። እግዚአብሔር ትሻገር ያለሽ ልንሻል አሜን፣ በኢየሱስ ስም በእኔ ላይ ይሁንብኝ፣ በኢየሱስ ስም እያለች ማለት ነው። ውሸቱን በእኔ ላይ ይሁንብኝ ብላ በኢየሱስ ስም ላ ላይ ውሸት አጽድቃለች። ታማ ነበር፣ ታመሽ ነበረ፣ እግርሽ ላይ እብጠት አለ፣ ጀርባሽ ላይ የሆነ ጉብጠት አለ ብሎ ሲላት እና ያን ጉብጠት እግዚአብሔር አንሰርሻል። የለም እኮ የለም፣ እሱ ያሻል። ግን እሷም ትላለች አሜን፣ በኢየሱስ ስም ይሁንብኝ። ሁለቱም የጌታን ስም እያቃለሉ ነው፣ እያቃለሉ አይደለም። ቀጣፊውም ነቢይ ነኝ ብሎ ያለው ቀጣፊዋም አረብ ሀገር የሚሆን አውሮፓ የተቀመጠችዋ ሴትዮ ሐሰተኛ ነቢያትን በዚህ አይነት መንገድ ነው ማጠምደው ብላ ምትል በጽድቅ ቃል ሞግች እንጂ ነገሩ የተያቃሉ እነዚህ በየቲክቶኩ የሚሯሯጡ ኮረዳዎች ናቸው። አንዳንዱም ወንድ ፍለጋ ነው የሚሄዱት። ግልጽ ነው የማወራው፣ ወንድ ፍለጋ እንጂ ካልሆነ እንዴት ነው ወንድሞቼ ናቶቼ፣ እዚህ ትንቢት አመጣለሁ ብዬ ካልኩ ገና ስጀምሩ ሸት ከሆነ በረከት አቆም ነው ማለት ያለባት። ገና መጀመሪያው ላይ በኢየሱስ ስም ይሁን አሜን አሜን። በእንደዚህ አይነት ነው ነቢያትን አጋልጡ ብሎ ያለው። ያሳዩቸው እነዚህ ነቢያት የሉም ብለው የሚሉ በእግዚአብሔር ቃል ላይ ያመፁ አመፀኞች ናቸው። እንደዚህም ብለው ያሳዩቸው እነሱ አንድ የገቡና የሆነ ቦታ ላይ እንደዛ አሉ። በቃ በዚህ መንገድ ነው ሐሰተኛንም ነቢያትን የምናጋልጠው አሉ። ሐሰተኛ ነቢያትን የምታጋልጠው ገና ሲጀምር እግዚአብሔር መናፍስትን የመለየት ስጦታ ከሰጠ በማን መንፈስ ሆኖ ትንቢት እንደሚናገር ትለየዋል። መናፍስትን መለየት ብሎ የሚለው ማለት ነው እንጂ 10 ደቂቃ ሙሉ ሐሰት ሲናገር አስለፈለፍኩት ብለው ለማለት ምን ታስለፈልፍ ያለሽ? እሱ ነገም እንደዚሁ ነው የሚዋሻው። ከዛ በፊትም ሲዋሽን የኖረው አሁንም ይዋሻል። የሚቀጠለውም ዘመን ላይ ሊዋሽን የፈለገው ስለዚህ ስሬ ቦን ገና ሲጀምር ስሜ ኤርሚያስ ሆኖ ሳለ ተሰማ ነው ብሎ ካለ አንተ ቀጣፊ አቁም ነው የሚባለው ወዲያው እንጂ እሱ ውሸቱን ሲዋሽ በኢየሱስ ስም ይሁን ትላለች። ደግሞ እነዚህ አትበሉ እሺ፣ እህቶችና ወንድሞቼ የእነዚህን ጠማማ ትውልድ ሀሳብ እናትከተሉ። እነዚህ ጠማሞች ናቸው፣ ጠማሞች የውሸተኞች ተባባሪ ማለት ነው። ውሸተኞችን የሚያጋልጡ ሳይሆን የውሸተኞች ተባባሪ ናቸው። ለአስር ደቂቃም ቢሆን ውሸቱን ተባብረዋለች አይባልም። ዝምበል ነው መባል ያለበት። ገና ሲዋሽ ዝምበል የእግዚአብሔር መዓት ነው በላህ ላይ የሚመጣው። ትልቁን ጌታ ስሙን ጠርተ ሁለቱም የጌታን ስም የሚያቃልሉ ናቸው። ትንቢተ ሚልኪያስ መጽሐፍ ምዕራፍ 6 ቁጥር 6 እናንተ ስሜን የምታቃልሉ ካህናት አለ። የእግዚአብሔር ስም የቀለለበት ዘመን አይደለም ወንድሞቼ እናቶቼ። የሆነ ነገር ስናወራ በጨዋታችን መካከል
እውነት ሽነ መልስ ጌታን ብለን ዋሽተን አናውቅም። ወንድሞቼ እናቶቼ፣ ጌታን በውሸት የጌታን ስም ጠርታችሁ ብታውቁ 77 ቁጥር ጻፉ። በውሸት የጌታን ስም በጨዋታ መካከል ጨምራችሁ ተናግራችሁ የምታውቁ የእግዚአብሔር ልጆች አይዋሹ። ተባረኩ ወንድሞች፣ ታማኞች ናቸው። በአባታቸው ፊት አይዋሹ። እንደዚህ ከጻፋችሁ በኋላ እናንተ ውሸታሞች ብለን ልንላችሁ አይደለም። እኛስ ብንሆን ጌታ ያላለውን አገልጋይ የሌለ ጭብጨባው ሞቅ ሲልልን ጌታ እንዲህ ይላል፣ ኢብራሂም መቅድዬ እንደዚህ ይልሻል፣ ትሻገሪያለሽ ይልሻል ብለው የሚሉ ማለት ነው። ሳይሰሙ የጌታ ስም የቀለለበት ዘመን ነበር። ያውም ካህናቱ እዩት። አንደኛ በካህናቱ ብቻ ካህናቱ የህዝብ የጌታን ስም ካቃለሉ ምዕመኑስ በለኝ። በነቢዩ በኤርምያስ መጽሐፍ ምዕራፍ 23 ላይ ሲናገር ካህናቱና ነቢያቱ በቤቴ ውስጥ ያመነዝራሉ አለ። የዋት በቤቴ ውስጥ በቤተ መቅደሱ ካህኑና ነቢዩ ካመነዘሩ ምዕመኑስ ያመነዝራሉ። በኤሊ ቤት በልጆቹ በሴሎ ምንዝርና አለ? ቤተ መቅደሱ ውስጥ ምንዝርና አለ? ምዕመኑስ ዘንድ ምንዝርና አለ? ቤተ መቅደስም ይሳሳማሉ፣ ውጭም ይሳሳማሉ። ቤተ መቅደስ ውስጥ ያሉ አገልጋዮችም ይፋታሉ፣ ውጭም ያሉት ይፋታሉ። ቤተ መቅደስ ውስጥ ያሉ አገልጋዮች የእግዚአብሔር ስም ያቃላሉ፣ ምዕመኑም ያቃልላል። አንደኛው የጌታን ስም የሚቃለልበት ዘመን ነበር ያ ዘመን። በዚያን ዘመን የተባለው አንደኛው እንዲህ አይነት ዘመን ነበር። እንዲህ አይነት ትውልዱ እንደዚህ ነበር የሚያደርገው። ሁለተኛ በመሰዊያ ላይ እርኩስን እንጀራ ታቀርባላችሁ ይላል። ለእግዚአብሔር እርኩስ መስዋዕት የሚቀርብበት እርኩስ መስዋዕት የሚቀርብበት እርኩስ መስዋዕት የሚቀርብበት ለእግዚአብሔር ምን አልኳችሁ? እርኩስ መስዋዕት ይቀርብ ነበር። ቅዱስ መስዋዕት አይደለም፣ እርኩስ የሆነ ነገር። ወዴት ነው የምትሄጂው? ቤተ መቅደስ። ለምን? ለያህዌ ስለት አለብኝ። ይሄ ያሹ በግ ያነክሳል? አዎ ያነክሳል። ከመንጋው መካከል መርጬ ያው እግዚአብሔር ትንሽ ነገር ነው፣ ስቡን ብቻ ነው ጨስ እንዲልለት የሚፈልገው። የውጭ ቆዳውንና እግሩን ምናምን ነገር አይፈልግም። ቶራው ግን እንደዛ ይላል፣ ህጉ ላይ እንዲህ ይላል፣ ለመስዋዕት የሚያርዷቸው በጎች እከክ እንኳን ቁስል እላያቸው ላይ ካለ እንዳታቀርቡ ተብሏል። ለዚህ ነው ነውር የሌለው ጠቦት የተባለው ማለት ነው። ለፋሲካም ሲያርዱ በግብፅ ምድር ነውር የሌለበትን ጠቦት በየቤታችሁ ውሰዱ። ነውር ማለት ምንም ቆዳ እንደዚህ እየታየ በፀጉሩ መካከል መሽገር የነከሰው ነገር የሚመስል ነገር ካለ ወይ የቆሰለ ነገር ካለ ወይ እንጨት የወጋው ወይ አውሬ የበላው ምናምን ነገር የደማ ጠባሳ ወይ ሲወለድ የተንሻፈፈ ምናምን ነገር ካለ ነውር ነው። እግሩ እንዲህ ዞረ፣ አንደኛው እግሩ እንዲህ ዞረ፣ ያው ጌታ ስጋውን ነው የሚፈልገው። እግሩ ዞረ አልዞረ ብለህ ማለት አችልም። ቶራው ይላል ቶራውን የሙሴን አምስቱ መጽሐፍት ላይ የተጻፈውን እሱን ልጠብቅ ይገባል። ምን ማለት ነው? ወደ አዲስ ኪዳን ስታመጣ ለእግዚአብሔር ስንሰጥ ከገንዘባችን ከዋናውን የምንሰጠው አሁን እንግዲህ በጣም ብዙ ጴንጤ ይቀንሳል እዚህ ጋር ከዋናውን የምንሰጠው የመባ ዕቃዎች ውስጥ ገንዘብ ስንጨምር ቦርሳችን ውስጥ ካለው ገንዘብ ጥሩ የሚባለውን የምንሰጠው ወይስ ከታክሲ የተረፈ ሳንቲም ዶልቼ የሚሆን ስሙኒ ምናምን ነገር አስራት የማሰጡ ወንድሞችና እህቶች ስጡ፣ ለምትገለገሉበት ቤተክርስቲያን ወንድሞች ስጡ። ገንዘብ ላይ ሲሆን አዲስ ኪዳን ትላለህ፣ ሌላው ላይ ሲሆን ግን የአብርሃም በረከት በክርስቶስ ኢየሱስ ለእግዚአብሔር ወደ ለአሕዛብ ይደርሳል ተብሎ ሲባል እኔ የአብርሃም ልጅ ነኝ አሜን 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 ትላለህ። ገንዘብ ተብሎ ሲባል ያዕቆብ ነው፣ በያዕቆብ ነው የጀመረው፣ ያዕቆብ ነው ከመቶ አስር ብሎ ያለው
አስር እጥፍ እሰጥሃለሁ ብሎ ያለ ያዕቆብ ነው እንጂ እግዚአብሔር አላለም። አስራቱን ወደ ጎተራ ያግቡ ብሏል እኮ ጌታ። እና እሱ ብሉይ ኪዳን ነው። ለምንድን ነው ገንዘብ ላይ ሲመጣ እሱ ብሉይ ኪዳን ነው ይሄኛው አዲስ ኪዳን ነው የምንለው? በዘላለም ፍቅር ወድጄሻለሁ አንቺ እስራኤል ድንግል እንደገና ሰራሻለሁ ብሎ ሲል ቃሉ የትን የተጻፈው? ብሉይ ኪዳን። ለዚህ ሲሆን አሜን ትላለህ። ብሉይ ኪዳን ላይ ግን ያዕቆብ ከመቶ አስር ሰጥቷል። ታዲያም ምን ክፋት አለው? የአባታችንን የያዕቆብን ፍለጋ ብንከተል እሱ በመስጠት ደህየ ወይስ ተባረከ? ያዕቆብ ድሃ ነበር ወይስ ባለጠጋ? ንገሩኝ ወንድሞቼ። ልጆቹ እንኳን 12 ናቸው። እግዚአብሔርን የሚፈራ ሰው እንዲህ ይባረካል። እንዴት? ሚስትህ በቤትህ እልፍኝ ውስጥ እንደሚያፈራ ወይን ናት። ልጆች በማዕድ ዙሪያ እንደ ወይራ ቡቃያ ናቸው። እግዚአብሔርን የሚፈራ ሰው እንዲህ ይባረካል አላለም ዳዊት? እንዴት ይባረካል? እንደ ያዕቆብ። ሊያ ስትወልድ ሮቤል ትለዋለች፣ ዱብ ታረጓለች፣ አንበሳውን የሆነም ከነ ቃጭሉ መጣ እየተባለ ትወልዳለች። ሊያ አሁንም ተወለደ ለዊ። ዋው ወንድ ወለደች። አዎ እስማ ጌታ ደግሞ ሲሰጣቸው ወንድ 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 ወንድ። ከእነሱ ውስጥ አንድ ሴት ብቻ። ለምንድነው እግዚአብሔር? እግዚአብሔር ሴቶችን ስለሚጠላ አይደለም ወንድሞቼ፣ የእስራኤልን ዘር ሊባርክ ስለፈለገ ወንዶቹ ነው። ሴት ከሆነች ልትርና ሌላ ቦታ ነው ዘር የምታረበው። ያዕቆብ 12 ሴቶች ቢኖሩ ኖሮ እስራኤል የሚባል ዘር አይኖርም፣ ኢየሱስም አይወለድም ነበር። ምክንያቱ ሴቶቹ እያገቡ ሌላ ነው የሚያገባቸው። ወንድ ከሌለ ማን ያገባቸዋል? ስለዚህ አሕዛብ ሴቶች ነበር፣ የአሕዛብ ወንዶች ነበሩ የሚያገቧቸው። አሁን ዲናን ማን እንዳገባት አይታወቅም። ያው ከእስራኤል ልጆች መካከል ነው፣ ግን ስሙ አለ፣ ከያዕቆብ ልጅ የተበላ ተጠርታል። ከዛ በኋላ የእሷ ልጅ የዲና ልጅ ምናምን ነገር የሚባለው የለም። አንድ እስራኤላዊ ጎረምሳ፣ ወጠብሻ ጎረምሳ በቃ አግብቷታል። የሴኬም ሀገር ሰዎች ያው ዲናን አስነውረው ያደረጉትን ታውቃላችሁ። በምክራቸው ነፍሴ አይግባ ብሎ ያለው ለዊና ስምዖን አንበሶች ናቸው አልኩ። ያዕቆብ ራሱ እንኳን ሲናገር በምክራቸው ነፍሴ አይግባ። አዎ ኢየሱስ አይወለድም ነበር፣ ዲቪዥን አይወለድም ነበር። ያዕቆብ ሴቶች ብቻ ወልዶ ቢሆን ኖሮ 12 አይወለድም ነበር። ምክንያቱም ይሁዳ የለማ። ይሁዳ ካልተወለደ ኬት ይመጣል? ኢየሱስ በይሁዳ ዘር ውስጥ ነው የመጣው። ገና መጽሐፍ ቅዱስ ማታቅ ከሆነ ማስታወሻ እያስክ ተማር ብራዘርዬ። ያው ኢየሱስ አይወለድም ነበር። ያዕቆብ 12 ሴቶች ወልዶ ቢሆን ኖሮ ወንድ የለማ፣ ዘር በምን ይቀጥላል? ይሁዳ መምጣት አለበት። ይሁዳ የሚባለው ወንዱ ሰው ማለት ነው፣ ያ የያዕቆብ ትልቁ ልጅ ማለት ነው። መጽሐፉ ማቴዎስ ወንጌል መጽሐፍ ምዕራፍ አንድ ላይ ሲናገር ይሁዳ ከትዕማር አብርሃም ማለት የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ ትውልድ መጽሐፍ ይልና አብርሃም ይስሐቅን ወለደ፣ ይስሐቅ ያዕቆብን ወለደ፣ ያዕቆብ ይሁዳና ወንድሞቹን ወለደ፣ ይሁዳ ከትዕማር ፋሬስና ዛራን ወለደ፣ ፋሬስ ኤስሮምን ወለደ፣ ኤስሮም አራምን ወለደ፣ አራም አሚናዳብን ወለደ፣ አሚናዳብ ናኦስን ወለደ፣ ናኦስ ከቦኤዝን ወለደ፣ ቦኤዝ ከሩት ኢዮቤድን ወለደ፣ ኢዮቤድ እሴይን ወለደ፣ እሴይ ዳዊትን ወለደ፣ ዳዊት ሰለሞንን ወለደ፣ ሰለሞን ሮብዓም፣ ሮብዓም አብያ፣ አብያ አሳ፣ አሳ ኢዮሳፍጥ እያለ ይመጣልሃል ማለት ነው። ኢየሱስ ክርስቶስ እንዴ! መጽሐፍ ቅዱስ አታነቡም እንዴ ወንድሞቼ እናቶቼ? ይሄ ያዕቆብ እኮ ማነው ማቴዎስ የጻፈውን። ስለዚህ የኢየሱስ ክርስቶስ የትውልድ የዘር ሐረግ ነገደ ይሁዳ ነው። ይሁዳ ደግሞ ያዕቆብን የወለደው አይ ቲንክ ከዘለፋዋ ወይ ከራሄል ማለት ከሊያ ማለት ከዘለፋዎቹ ወይ ከሊያ። የራሄል ልጆች ሁለት ናቸው፣ ዮሴፍና ቢንያም። ግን ወንድ እና እግዚአብሔር ልጆችን በማዕድ ዙሪያ እንደ ወይራ ቡቃያ ናቸው እንዳለ ያዕቆብ በማዕድ ላይ ሲቀመጥ ይታይህ። ትንሹ ብንያም እዚህ አለ፣ ዮሴፍም ሳይሸጥ በፊት እዛ አለ፣ ቁጭ ብሏል ማዕድ ላይ ማለት ነው። ሮቤልም አለ፣ ትልቁ ለዊም አለ፣ ጋድም አለ፣ አሼርም አለ፣ ንፍታሌምና አለ፣ ዛብሎንም አለ። ዋው ወንድ ወንድ ማለት ነው።
እግዚአብሔር በማዕድ ዙሪያ ልክ የወይራ ቡቃያ ማለት የወይራ ቡቃያ ታውቃላችሁ? የወይራ ቀንበጥ ገና የወጣው ወይራ ችግኝ ማለት ነው። የወይራ ችግኝ በጣም ነው የሚያምረው። በጣም በጣም እንኳን የወይራ ችግኝ አይደለም፣ እኔ ገጠር ስላደግኩ ምሳሌ ሁሉ ገጠር ነው። በቆሎ ከዘራን በኋላ ገና ከመሬት ውስጥ ከአፈር ውስጥ ልክ እንደዚህ እንደ ሙሽራ ልክ እንደዚህ ስትወጣ የሆነ ትንሽዬ ውሃ ነገር ላይ ጤዛ ምናምን ነገር እናያለን። እና ቤተሰብ ስለሚከለክለን እንሄድና ጠዋት ላይ ልክ እንደዛ ሆኖ ስ አቤት ደስ እንደሚል አፈሩ ጥቁር ነው። እኔ የነበርኩበት መረር የሚባል አፈር ነው። በቆሎ ከዘራን በኋላ እንደዚህ በላ አፈሩ ሰንጥቃ ትወጣለች። በቆሎ ወይም አሽላም ይሆማል። ገና ቡቃያ ነው። እንዴት ደስ እንደሚል ግሪን ነው፣ በጣም ግሪን ነው። እና ውሃ ምናምን ነገር አለው እና እንደዛ እንተኛና ብለን ውሃውን ከውስጡ እንጠጣለን። እና አባታችን ሲያን እናንተ ብድብ ታርጉት ምናምን ታርጉት የምንቆርጠው መስሎት፣ ግን ውሃውንም ቢሆን ዝንብ ምንም ስለሚያርፍበት ጥሩ አይደለም እያሉ ግን እንደዛ እያደረግ ማለት ብለን እንትላለን፣ እንጠጣዋለን ውሃውን ከውስጡ። ቡቃያዋን በጣም ተጠንቅቀናት እና በጣታችን እንነካለን። ቅጠሏ ልስልስ ያለ ነው፣ የበቆሎ ቡቃያ ናት። ገና እየወጣች አቤት ሲያምሩ! ወንድሞቼ እናቶቼ፣ እንደኔ ገጠር ያደጋችሁ ሰዎች የምታውቁ ማለት ነው እንጂ የከተሜ ሰው አታውቅም። እኛ ስንልክልህ ነው ዝም ብለህ አንተ ተጠብሶ በቆሎን እየገነጠልክ የምትሄደው ማለት ወይ ቅቅሉ ወይ ጥብሱ። እኛ ከቡቃያው ጀምሮ አብረን እየተላፋን ውሃውን ከውስጡ እየጠጣን እና ምን ልታወራ፣ አቤት ሲያምሩ ቡቃያቸው፣ አቤት ሲያምሩ መቀብ ቡቃያቸው። የወይራ ቡቃያን ደግሞ የወይራ ችግኝ ማለት ነው። ገና ሲወጣ ስታዩ ኮባ ኮባ ወይ ሙዝ፣ ጉራጌ ሀገር ያላችሁ በደምብ ታውቃላችሁ። ኮባ ወይ ቤታችሁ ግቢያችሁ ውስጥ ያለ የእነሱም ቡቃያቸው ገና ስትወጣ ፍሬ ነው። አንዳንዱ ከስሩ ተቀጥላ ነገር ያወጣል፣ አንዳንዱ ፍሬ ጥሎ ነው የሚበቅለው። ገና አፈሩን ሰንጥቀው ሲወጡ ቡቃያችሁ እንዴት እንደሚያምሩ እና ምን አለው ዳዊት ሲናገር እግዚአብሔር የሚፈራ ሰው ሚስት በቤት ውስጥ እንደሚያፈራ ወይን ናት። ልጆችህ በማዕድ ዙሪያ እንደ ወይራ ቡቃያ ናቸው። የወይራ ቡቃያ ስታያቸው ደስ እንደሚል ሮቤል ደስ ይላል። እግዚአብሔር ልጆች የሰጣችሁ ሰዎች ደስ ይላሉ አይደል? ልጆቻችን እግዚአብሔር የሚፈራ እንደዚህ ይባረካል አለና ያዕቆብን እግዚአብሔር እንዲህ ነው የባረከው። እና መስዋዕት ይዘው ሲሄዱ ግን የያዕቆብ ልጆች እና የልጅ ልጆች ወደ እግዚአብሔር ቤት መስዋዕት ይዘው ሲሄዱ እግሩ የተንሻፈፈ እንደዚህ እያነከሰ የሚሄድ ጌታ የሚፈልገው ያው ይታረድና ስቡን ነው ከውስጡ የሚፈልጉት። ደሙ ይፈስና ደሙን ወደ ቅድስተ ቅዱሳን ካህኑ በመቅጃ ነገር ይዞት ይሄዳል። በቃ ደም ነው የሚፈልገው ጌታ፣ ዋናው ሌላ ስብ ነው የሚፈልገው። ሁለት ነው፣ ስቡ ይቃጠላል፣ ደሙ ወደ ቅድስተ ቅዱሳን ይገባል። ለኃጢአት መስዋዕት ግን የተሰዋው መሰዊያው ላይ በእሳት ብቻ ነው የሚቃጠለው። ማንም አይበላ ማንም አይበላ። ዕብራውያን 13 10 ላይ ከዚህ መሰዊያ እንዲበሉ ከመሰዊያው የሚያገለግሉ ከመሰዊያው የሆነ ነገር እንዲበሉ ተፈቅዶላቸዋል ብሎ ቆሮንቶስ ላይ እንደጻፈሉ ከመሰዊያው ላይ ደግሞ የሚቃጠለውን ሁሉን አትበላ። የማይበላ መስዋዕት አለ። ለኃጢአት የሚሰዋ መስዋዕት አይበላም። ከከተማ ውጭ ነው የሚቃጠለው። ለዚህ ነው ኢየሱስ ከከተማ ውጭ መከራን ስለተቀበለ እኛም መከራውን ተቀበለን ከዚህ እንውጣ፣ በዚህ የምትኖር አገር የለችንም ብሎ ያለው። በመሰዊያው ላይ እርኩስን ነገር እንጀራን፣ እርኩስን መስዋዕት ያቀርቡ ነበር። ሁለት አትልም፣ አንደኛ ስሙን ያቃላሉ፣ ሁለተኛ ያው ላቃለሉት ጌታ ሲያቀርቡ መስዋዕት ሲያቀርቡ ሽባ፣ አንካሳ፣ እከክ የወረሰው፣ አውሬ የበላው፣ የተንሻፈፈ የተጣመመ ደም ነው የሚፈልገው እግዚአብሔር። ዋናው ደሙ ነው፣ ደም ነው ዋናው። ማን የትኛውም እንስሳ ቢታረድ ደም ነው የሚፈልገው። በቃ ይሄ ሰው ይሄ እንስሳ ለእግዚአብሔር እዛ መሰዊያው ላይ ሊፈስ የሚችል ደም ይወጣዋል እያሉ በመሰዊያው ላይ እሳትን ሲያቃጥሉ በከንቱ በከንቱ እሳትን ያቃጥላሉ። ስሙን ያቃላሉ፣ መሰዊያው ላይ እርኩስን ነገር ያቀርባሉ። እሳትን ሲያነዱ በከንቱ ለእግዚአብሔር ሲሰውም ለእግዚአብሔር ሲዘምሩ በከንቱ ከንቱ ነው።
የእግዚአብሔር ገበታ እርኩስ ነው ይላሉ ደግሞ በአፋቸው ሞልተው። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ የእግዚአብሔር ገበታ እርኩስ ነው፣ እርኩስ ነው። ትንቢተ ሚልክያስ መጽሐፍ ምዕራፍ አንድ ነው ያነበብኩት፣ ምዕራፍ አንድ ላይ ነው ያለው። ለምሳሌ ቁጥር ስድስት የነገርኳችሁ፣ ቁጥር ሰባት፣ ቁጥር አስር፣ ቁጥር አስራ ሁለት ምዕራፍ አንድ ላይ ነው ያለው። ከማስታወሻ ሳይሆን ከመጽሐፉ እንደወረደ ማለት እንደወረደ ማለት ከዚህ ነው እንጂ ከዚህ ጥቁር መጽሐፍ ልንገር ወይስ ከላይ ከሰማይ ልንገር ብለህ ካለ ከሰማይ ዝም በል ከመጽሐፉ ንገር የሚባለው ይህን መጽሐፍ አቃሎ ከዚህ ነው ወይስ ከዛ ብሎ ሲልህ ከላይ ማን ኦፍ ጋድ እንደወረደ ትኩስ ብለህ ስትላ ምንም ትኩስ የለም። ትኩሱ ህብስት ይሄ ነው። ይህንን ትኩስ አይደለም ብለህ የሻገተ ያረጀ ነው ብለህ ከላይ ከሰማይ ለአንተ የሚመጣልህ ሌላ መገለጥ የለም የለም። እደግሞ አለው የለም። ከዚህ መጽሐፍ ከየት ንገር ብሎ ሲል ከዚህ ንገር ይበል። ከዛስ ዝም በል። ከዚህ ስታወራ ነው መገለጡም የሚመጣው በየመካከል ማለት ነው። ከዚህ ስታወራ እውነተኛው የሆነው ድምፅ የእግዚአብሔር ድምፅ ከዚህ ቃል ውስጥ እያስተማርክ እያለ የቃሉ ባለቤት ቃሉን መሰረት ባደረገ መገለጥን ለእህቴ ካመጣ እንናገራለን፣ ለወንድሜ ካመጣ እንናገራለን ማለት ነው። ሲያማርጧችሁ ከዛ ወይ ከዚህ ብለው ሲላችሁ ከዚህ በሉ። ከዛ ብስባሽ ነው። ከየት ነው የሚያመጣው? ከላይ እግዚአብሔር ከሰማይ አሁን እግዚአብሔር ከሰማይ ምን አልማዝ ኤርሚያስ ብሎ አይናገርም። ከተናገረ እግዚአብሔር በቃል ነው የሚናገረው። በህልም በራእይም ሲናገረን እግዚአብሔር ይናገራል። በራእይ በህልም በራእይ ትንቢት ይናገራል። በህልም በራእይ በተለያዩ መንገዶች ይናገራል። ግን ዋነኛው መለኪያው እግዚአብሔር ቃል። ስለዚህ ትንቢተ ሚልክያስ ላይ ነው እያነበብኩ ያለው። ተተከታተልክ ማለት ነው። ቴንክ ዩ። እሺ። ስለዚህ የእግዚአብሔር ገበታ እርኩስ ነው ይላሉ። መሰዊያው ላይ እርኩስን እንጀራ ያቀርባሉ፣ ስሙን ያቃልላሉ። ከእግዚአብሔር መንገድ ፈቀቅ ብለዋል። ምዕራፍ ሁለት ቁጥር ስምንት ላይ እናንተ ግን ከመንገዱ ፈቀቅ ብላችኋል፣ በሕግም ብዙ ሰዎችን አሰናክላችኋል። የሌዊን ቃል ኪዳን አስነውራችኋል። ቃል ኪዳንን ያስነወሩበት ከእግዚአብሔር መንገድ ፈቀቅ ያሉበት። ከእግዚአብሔር መንገድ ፈቀቅ ማለ ማለት ምን ማለት ነው? ከእግዚአብሔር መንገድ ፈቀቅ ብለሃል ብለን አንድ ሰው ካልኑ ምን ማለታችን ነው? ምን እያልኑ ነው? የእግዚአብሔር መንገድ ምንድን ነው? የእግዚአብሔር መንገድ ቅዱስ ቃሉ ማለት ነው። ከእግዚአብሔር መንገድ ፈቀቅ ብላችኋል ብሎ ሲል ከቃሉ ፈቀቅ ብለሃል እና እንደዛ ብሎ ይላቸዋል። ምዕራፍ ሁለት ቁጥር ስምንት ማለት ነው። አልፍ አልፍ ብዬ ነው የምነግራችሁ። ምዕራፍ ሁለት ቁጥር አስር እኛ እያንዳንዳችን ወንድማችንን አታለናል። ወንድምን የሚያታልሉበት ዘመን ነበር። ወንድምን ማታለል ብቻ አይደለም፣ ሰው የባልንጀራ በማ ነው የልጅነት መንፈሳቸውን አይጠብቁም። የልጅነት ሚስቱን አያታልል ይላል። ሚስታቸውንም ያታልላሉ፣ ሚስቶችም ባሎቻቸውን ያታልላሉ፣ ባሎችም ሚስቶቻቸውን ያታልላሉ፣ ባልንጀሮቻቸውንም ያታልላሉ። ምዕራፍ ሁለት ቁጥር አስር ምዕራፍ ሁለት ቁጥር አስራ ስድስት የማታለል ጉባኤ ልትለው ይችላል። ያታለለ አትወደውም ባሏን ግን እወድሃለሁ ማሬ፣ እወድሻለሁ ሃኒ ቤቢ ግን አይወዳትም። ያታልላል፣ ያታልላታል፣ ታታልለዋለች። ቁጥር 17 ሁለት 17 እግዚአብሔርም በቃላችሁ አታክታችሁታል ይላል። ደጋግሞ ከተናገረ ትክት አለኝ አብርሃም ብዬ ብዬ ብለው ወንድሜን አብርሃምን ምን ማለት ነው? አሰለቻይ ማለት ነው ወይ? አብርሽ አታከትከኝ ኤርሚያስ ብሎ ቢለ አደከምከኝ፣ አንድ ነገር ደጋግመ በማድረግ ወይ በማውራት ማለት ነው። አታክታችሁታል።
ምዕራፍ 3 ቁጥር 8 እናንተ ግን እኔን ሰርቃችሁኛል። በጌታ በኢየሱስም ወጋው ነቀልኩ። የሌብነት መንፈስ ብለብትል ኖ የሌብነት መንፈስ በመውጋት በመንቀል አይደለም። ጌታ ሰርቃችሁኛል ብሎ ካለ ምን እያለ ነው? ምንድን የሰረቅንህ አሉት። እናንተም በምን የሰረቅንህ በምንድን ነው አሉት። በአስራትና በበኩራት። አብዛኛው ጴንጤ ይህ ጥቅስ እዚህ ክፍል ላይ ተሳስቶ ሳይሆን አይቀርም የተጻፈው። ብታልፈው ምን ይመስላል ብለው ቢሉ ይወዳሉ፣ ግን አናልፈው። ደግሞ እኮ እውነት ለመናገር እግዚአብሔር ሕዝብ ለጋሶች ናችሁ እኮ። ጌታን እኮ ስንቀበል ቸርነት ሁሉ ነው አይደል ውስጣችን ያለ። ቸሮች ሩህሮች ሁኑ ተብሎ ስለተጻፈ ቸርነት እናደርጋለን ለሰዎች። እኔ ምስክር ነኝ። እኔ በጣም ብዙ ጊዜ ይቅርታ አድርጉልኝ፣ ጴንጤ አይሰጥም ንፉግ ነው ምናምን ነገር ተብሎ ሲባል አይመቸኝም። እኔም ራሴ አንዳንዴ ባልኩበት ምሕረትን አድርጉልኝ፣ በእውነት አጥፍቻለሁ፣ ተሳስቻለሁ፣ ይቅርታ አድርጉልኝ። እንደዚህ አይባልም። የእግዚአብሔር ሕዝብ በእውነት ይሰጣል፣ ይሰጣል፣ ይሰጣል። የሚሰጥበትን ወይ የሚዘራበትን መሬት ወይ ሰው ሊለይ ይችላል እንጂ ይሰጣል፣ ይሰጣል። እንዲህ ለሐሰተኛ ነቢያት እንኳን እኮ ሄዶ እኮ በገራገርነት ይበላል። መስጣታቸው እዛ ክፋት ነው እያልኩኝ እግረ መንገዴ ማለት ነው። ለምን ትበላለህ ለሌባ ሰጠህ? እግዚአብሔርን ግን የእውነት የሚያገለግሉ ለእነሱም ይሰጣል፣ ለሌሎችም ለሰዎችም ቸርነት ያደርገ። መጽሐፉም አስቀድማችሁ ለእግዚአብሔር ቤተሰቦች በውጭ ላሉም ደግሞ መልካም አድርጉ ብሎናል እና በጣም በአስራትና በብኩራት ነው። በቤቴ ውስጥ መብል ይሆን ዘንድ አስራቱን ወደ ጎተራዬ አግቡ፣ አስራቱን አምጡ ነው። በዚህ ሁሉ አለ፣ ይሄ ሁሉ ነው። በዚያ ዘመን እንግዲህ ሌብነት አለ፣ ማታለል አለ። ባልንጀራውን ያታልላል፣ ሚስቱን ያታልል። ቆይ ልጨርሰውና ትንሽ ከልሰዋለሁ። ምዕራፍ 3 ቁጥር 14 እናንተ እግዚአብሔርን ማገልገል ከንቱ ነው ብላችኋል ይላል። ምንን? እግዚአብሔርን ማገልገል ከንቱ ነው፣ ከንቱ ነው እግዚአብሔርን ማገልገል። ምንድነው? አንተ ምንድነው ስራ ብለህ አገልጋይ ብለህ ከንቱ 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 ነገር ነህ፣ ከንቱ ነገር ነው ያሰብከው ይላል። ግን ወንድሜ እልሃለሁ፣ እህቴ እልሻለሁ፣ ጌታን የምታገለግ ከንቱ አይደለሽም፣ ከንቱነትንም እያገለገልሽ አይደለሽም። ኦኬ። እናንተም እግዚአብሔር ማገልገል ከንቱ ነው፣ ትእዛዙንስ መጠበቅ በሰራዊት ጌታ በእግዚአብሔር ፊት ሀዘንተኞች መሆንን መሄድ ምን ይረባናል ብለን እንጠራቸዋለን። ክፋትን የሚያደርጉ የሚሰሩ ጸንተዋል፣ እግዚአብሔርን ይፈታተናሉ ያመልጣሉም ብላችኋል። ክፋትን የሚሰሩ ሰዎች ያመልጣሉ፣ በሰላም ተረጋግተው ነው የሚኖሩት ብለው ይላሉ። በዚያ ዘመን እግዚአብሔርን ማገልገልስ ከንቱ ነው። አንተ ስታድግ ምን ሆኖ መሆን የምንፈልገው? ዶክተር። አንተኛዋስ? ሳይንቲስት። አንቺስ? ነርስ ወይ ዶክተር። አንደኛውስ አውሮፕላን ማብረር ካፒቴን። አንደኛውስ አስተማሪ። ቸርቻችን ውስጥ እንኳን ብዙ ሰዎች ብዙ ልጆች ሲያድጉ ፓስተር መሆን፣ ሲያድጉ ነቢይ መሆን፣ ሲያድጉ እግዚአብሔር ማገልገል እንኳን እስከማይመኙ ድረስ በአንዳንድ ወንበዴዎች ሕይወት ምክንያት ይህን አልሆኗል። እግዚአብሔር ማገልገል ከንቱ ነው ብላችኋል። ስለዚህ እግዚአብሔርን ማገልገል ከንቱ ነው ይላሉ። አንድ፣ በአስራት በብኩራት ይሰርቃሉ። ሁለት፣ በቃላችሁ አታክታችሁኛል። ምዕራፍ 2 ቁጥር 17። ሶስት፣ መፋታትን እጠላለሁ። የልጅነት ሚስቱን አያታልል። አራት፣ ባልንጀራውንም አያታልል። ቁጥር 10 ምዕራፍ 2። አምስት፣ ከመንገዱ ፈቀቅ ብላችኋል። ምዕራፍ 2 ቁጥር 8። ስድስት፣ እንደዚሁስ እግዚአብሔር ገበታ የረከሰ ነው ብላችኋል። ሰባት በመሰዊያ ላይ እርኩስን ነገር ታመጣላችሁ። ስምንት ስሙን ታቃልላላችሁ። ዘጠኝ ይህንን ሁሉ ኃጢአት በሚደረግበት በዚያን ዘመን በዚያ ትውልድ መካከል እንዲህ አይነቱን ዘጠኝ እንደ በትንሹ እንኳን ዘጠኝና አስር ከዛ በላይ የሚሆን እናንተ ጨምሩበት ከፈለጋችሁ። ሚልኪያስ መጽሐፍት በሙሉ አንብቡት፣ አጥሙ። ይሄ ሁሉ በሚደረግበት ይሄ ሁሉ ኃጢአት መነበረበት በዚያን ዘመን እግዚአብሔርን የሚፈሩ ተነጋገሩ
እግዚአብሔር ሰማ አደመጠ። እግዚአብሔርን የሚፈሩ ስንት ሰዎች ናቸው? ጥቂቶች ጥቂቶች፣ ቅድም እንዳልኩ ማለት ነው። ጋጋቴው አይሰማም። ባለፈው ከወንድማችን ከአቤል ጋር ስናገር ስንት ሺህ ሰው ነበር የነበረው? 4200 ትንቢተ ሚልኪያስን አሁን እያስተመርኩ እያለሁ 615 አሁን ይህንን ሀሳብ ትቼው አልማዝን ማይከፈች ብያት መቅዲ ከጎን አልማዝና መቅዲ በአንድነት ሁኑ፣ እኔና ኢብራሂም በአንድነት ሆነ ነገሩን እናጭሰው ብለን ብንል 10,000 ሰው እናስገባለን። አሁን ይህን ትቼው በቃ እንግዲህ ጨርሻለሁ። ጌታ የተመሰገነ ይሁን። እስቲ እንግዲህ አዲስ አርዕስት እናድርግና እናንድደው እንግዲህ ብለን ብንል እና አልሚ እየከፈተች ማይቁን አንተ ራስህ ነህ ብላ ብትል፣ መቅዲ ደግሞ ንገሪው ልክ ልኩ ብላ ብትል፣ ኢብራሂም ከታች ዝም ትላታለህ? ዮኒ በየማቀኑ ማይክ እየከፈተ አላስቻለኝም ብሎ ቢል፣ አብርሃም ደግሞ ዝም በሉ ብሎ ቢል 10,000 ሰው ይመጣል። 10,000 ሰው ላሳይህ እችላለሁ። በሰዎች ዘንድ ቀልድ አለ። እናጭሰው እንዴ እንደ ቡሄ ልጆች 10,000 ሰው ይመጣል። አሁን እንደዛ ብቀይረው የተኛ ጴንጤ ቢኖር እንኳን አልጋ ላይ እኩለ ሌሊት እንኳን ቢሆን እዚሁ ያላችሁ ትደውላላችሁ። ሃሎ፣ አቤት። ኧረ ቶሎ ና። ምን ተፈጠረ? ኤርሚያስ ቤድ ውስጥ ስብከቱን ከጨረሱት በኋላ እዚህ ያላችሁ ተነጋግረን፣ አሁን 647 ሰው አለን፣ በቃ አሁን እንግዲህ እንጀምረው ነው ብላላችሁ። እዚህ ያላችሁ ከሰማችሁ በኋላ ከዚህ ከ650 ሰው ውጭ የሚመጣው ምንም መረጃ የለው። አልማዝ መክፈት ብቻ ማይኩን ከፍቶ መቅዲም እንግዲህ በዩ፣ ኢብራሂምም ዝም እንዳትል፣ ዮናስም ከላይ እኔ ስሜቴ እየተፈታተሉ ነው ምናምን ነገር ብሎ ቢል፣ ብዙዎቻችሁ እዚህ ያላችሁ ራሶች ሞት ተደውላላችሁ። አረ ጉድፈልና የሚመጡት ማለት እናንተ እንኳን ስለሰማችሁ ላደውሉ ትችላላችሁ። ድራማ እንደሆነ አውቃችሁ ማለት ነው። የሚመጣው ሰው ሃሎ ሃሎ፣ ተኝታል እንዴ? አዎ። አራና አንዴና አንዴና፣ ምን ሆነ? እዛ ኤርሚያስ ቤት ነይ እንጂ ነይ ግቢ እህትዬ። ሃናን ኔትወርኩ ነው መሰለኝ ያስቸገረሽ። ኦኬ፣ ኔትወርክ ነው ያስቸገረሽ። ኢንቫይት እያደረኩሽ ነበር። ና ቶሎ ቶሎ። አውስትራሊያም ያሉ ይደዋወላሉ። አሜሪካ ይሄ ላይቭ እንዳያመልጥ፣ እርጎ የሆነ ወሬ ነው ይላል። እርጎ የሆነ ወሬ ነው፣ እንዳያመልጥህ እንዳያመልጥህ። እንደምንም ብቻ ስራ ላይ ነኝ አሁን፣ አልችልም። አንድ አፍታ እንትን በለው አቁሙ፣ ኮምፒውተሩን አቁሙ። ደጋሚ ተለኩሰዋል። አረ ጉድ ነው፣ ሊጨራረሱ ነው ብሎ ይላል። የተኛ ሰው ካለ ይቀሰቀሳል። ማን አንተ? ተኝታ ነው እንቅልፍ ላይ ነው። አቧ አትቀስቅሰኝ። አረ ታነ መጣ እንዴ? ደደረ እንዴ? እሳት አደጋ፣ መኪና አደጋ ደረሰ እንዴ? አረ አይደለም። ምን ሆነ? ቲክቶክ ላይ እነ ኤርሚያስ ቤት እና ምን ሆነ? ናጉድ ስማ፣ አልማዝ የምትባለዋ እህት ደሟ ፈልታ ከመቅደስ ጋር ሆነው አብረው ኢብራሂምን እያስጨነቁት ነው። ዮናስን እየለበለቡት ነው። ኤርሚያስ ቁጭ ብሎ እየሳቀ ነው። አብርሃም ተው ይላል። አረ ተጨራረሱ ወገኖች። እንጸልይ። የጸሎት ዘመን ነው። እግዚኦ በሉ፣ እግዚኦ በሉ። ኪራ ላይ ሰው በሉ፣ ኪራ ላይ ሰው በሉ። እግዚኦ ማረነ ክርስቶስ፣ እግዚኦ ማረነ ክርስቶስ። 12 ጊዜ እንበል። ምን ተባለም? አዳምን መጥራት ከፈለግ ስለዚህ መናገር አቁምና ሌላ ወሬ አውራ እንዳለ ይታድላል አልኩ። ያውን ቁጥሩ ጨመረ። 650 አልነበርን? 690 በአንድ 40 ሰው መጣ። ምንድነው ኤርሚያስ እያወራ ያለው ብለው ማለት ነው። ቅድም ቃለ እግዚአብሔር ጊዜ የሉ
የሉም፣ እንዲኖሩም አንጠብቅም። እጅ ከፍንጅ ይላል እንዴ ነው? እጅ ከፍንጅ ትንቢተ ሚልኪያስን ስንማረው የለም የነበረው 615 ሰው ነው። ከ80 ላይ 15 ቀን ስንት ነው? ሂሳብ እንዱ ዝም ብዬ ነገር ነኝ። ቶሎ እርዳኝ፣ ሂሳቡን እርዳኝ አልኩ። ምን አለፋህ 70 ምናምን ሰው አሁን ገባ ማለት ነው። ሚልኪያስን አቁሜ ዝም ብሎ ለቀልድ ስናወራ 65 አይደል ሊሆንዬ፣ በቃ እነሱ እርዳኝ። አየህ እኔ እዛ ውዳሴ ማርያም ነበር ስደግም የነበረው። እዚህ ከመጣሁ በኋላ ደግሞ መጽሐፍ ቅዱስ ነው ሂሳቡን አልችለው። እርዱኝ እረዳችኋለሁ ብሎ የሚለው ለእኛ ነው የሚሰራው፣ ለእኛ ነው እሱ ጥቅስ እንጂ ላይ እርዱኝ እረዳችኋለሁ ብሎ አላለም። እና ቶሎ በል ይላል። ገስት አሁን የላከ ከገስት ላይ አወርዳቸው ነው። ስንት ሰው ነው ያለውን ገስት ላይ ይኸውልህ፣ ተጠቅጥቀዋል። መቼ ነው የገቡት ግን እነዚህ ወንድሞቼ ገስት ላይ በዚህ ሰዓት? ሁለት አራት ስድስት ስምንት አስር ሰው አለ ተንጠልጥሎ ያለ። የቆየ ከሆነ አላየሁም። አሁን ዝም በይ፣ አፍሽን ያዥ መቅደስ። አንተ ኢብራሂም፣ ኧረ እንደው በጌታ ዝም በሉ ብሎ አብርሽ ከላይ ብለመን። ዮናስ ምንድን ነው የምትለው? አልበዛ ምንዴ? አልማዝ አፍን ያዝ፣ ሚውት አርገው፣ ሚውት አርገው ብላ ብትል ይኸው ለስምንት መቶ ደረሰ። እናጨሰው ወይ ወንድሞ እያደረገ የሚሞነጨረው ጎረምሳም አሮጊቱ ሙሉ ጥግ ሆኖ፣ አሁን አንዳንዱ ደግሞ በውስጡ እያየ ነው። አሁን 815 ሰው ልጨመር። ቅድስናና ጽድቅ እግዚአብሔር ቃል ሲሰበክ የለ ቃል እግዚአብሔርን የሰማው 615 ሰው ነው። 200 ሰው አሁን ይኸውልህ መጣ። ቧልት ቀልድ ሲወራ ማለት ነው። አያው የሚቀያስ አምላክ ነው ጎትቶ ያመጣ። አያው ስክሮል ሲያደርግ እንደዚህ ኧረ ኤርሚያስን እየተናገረ ነው። አልማዝ፣ መቅደስ፣ አብርሃም፣ ዮናስ፣ ኢብራሂም እያለ ነው። ስለምን ይሆን ደግሞ የሚያወራው? ጉድ ነው። እስቲ አሁን ትንሽ ብቀጥል ከየእንቅልፉ እየተቀሰቀሰ ከስራ ቦታ ላይ አንዴ ኮምፒውተሩን አቁመውና ና ወፍጮ እየፈጨው ነው ብለሽ አንዴ ያቆም አንዴ ያቆም ይሁና ኔ ብሎ የሚል አንድ ማታ ነው። 10,000 ጎትቼ አስገባላለሁ አልኩ። ግን አንድ ቀን እናደርጋለን በደንብ ተመካክረን፣ አንድ ቀን በደንብ ተመካክረን፣ ወንድሞች እራቶች በደንብ ተመካክረን፣ በደንብ ተመካክረን እናደርጋለን። ተዘጋጁ ወንድሞች እራቶች። ይሄ ግልብ ትውልድ፣ የእግዚአብሔርን ቃል መስማትን የማይፈልግ ትውልድ፣ የእግዚአብሔርን ቃል ሰምተው ለእግዚአብሔር መኖር የማይፈልግ ትውልድ ማለት ነው። አይኑን አፍጥጦ ጆሮን ገትሮ እንደ ዝሆን እንዲህ ኩምቢውን እንትን ብሎልህ ከች ወሬው ሲቆ ፊሊት የተነፋበት በራሪ ነፍሳት ይመስል እንዲህ ነው። በሚኪያስ የነበራችሁ ቃሉን የሰማችሁ ወንድሞች እህቶች፣ እነዚህ ሽርፍራፊው ነው የሚሰሙት ዘግይተው የመጡት። እኔ ለ615 ሰው ነው የምናገረው። ሌላው ዘግይቶ ነው የመጣው። በቅንነት የገባችሁም ሰዎች አላችሁ፣ እንኳን ደህና መጣችሁ። ትንቢተ ሚልኪያስን በወፍ በረር ነው የሄድንበት። ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3፣ ምዕራፍ 3 ነው። ምዕራፍ 4ን አልነካውም። በዚህ ክፍል ውስጥ የነበረው ትውልድ በዚያን ዘመን የተባለው በዚያ ዘመን የነበረው ትውልድ ቃል ኪዳን አፍራሽ፣ ሚስቱን የሚያታልል፣ ባልንጀራውን የሚያታልል፣ የሚሰርቅ፣ እግዚአብሔርን ማገልገል ከንቱ ነው ብሎ የሚል በቃሉ እግዚአብሔርን የሚያታክት፣ ባልንጀራውን ወንድሙን የሚያታልል፣ ከእግዚአብሔር መንገድ ፈቀቅ ያለ፣ የእግዚአብሔር ገበታ እርኩስ ነው ብሎ የሚል ለእግዚአብሔር በመሰዊያው ላይ እርኩስን ነገር የሚያቀርብ ካህናቱን ጨምሮ የእግዚአብሔርን ስም የሚያቃልል ትውልድ
በዚህ ትውልድ መካከል እግዚአብሔርን የሚፈሩቱ በዚያን ዘመን ይሄ ሁሉ አሁን ቅድም የተናገርኩት ዘጠኝ ነገሮች በዚያን ዘመን እንዲህ አይነት ምስቅልቅል የወጣበት በዚያን ዘመን እግዚአብሔርን የሚፈሩ ቁጥራቸው ጥቂት የሆነ ቁጥራቸው አልተጠቀሰም፣ ግን በጣም ጥቂት ሰዎች ናቸው። ቅድም እንዳየኑ በኤልያስ ዘመን 7000 ብቻ ነው የተገኘው። 7000 ያህዌን የሚያመልክ ለያህዌ መኖር የጨከነ 7000። በሎጥ ዘመን አንድ ራሱ ሎጥና ቤተሰቡ ብቻ አንድ። በሎጥ ዘመን በኖህ ዘመን አንድ ቤተሰብ ብቻ ራሱ ኖህና ልጆቹ እና ሚስቶቹ ቁጥሩ እናስለው ብለን ቃል 8 በኖህ ዘመን 8 ሰው ብቻ ለእግዚአብሔር ለመኖር በጽድቅ ወስነው የኖረ ማለት ነው። ሌላውስ ግልብ ትውልድ ነው አልኩ። ሌላውስ ለፍቃዱ ሳይሆን የሚኖረው በራሱ ፍቃድ ነው የሚኖረው፣ ለጌታ ሳይሆን የሚኖረው ለራሱ ነው። በኖ ዘመን 8 ትውልድ ብቻ በዚህ ፕላኔት ላይ ለእግዚአብሔር መኖር ይኖር የነበረ 8 ሰው ብቻ። ሌላውስ ለእግዚአብሔር ስለማይኖር እግዚአብሔር አጠፋው። በኖ ዘመን ማን በሎጥ ዘመን አንድ ቤተሰብ ሎጥ ብቻ ከነ ሚስቱ ጭምር ወጣች። ሚስትየዋ ቀረች፣ የጨዋ አልቶና ሁለት ልጆቹና እሱ ብቻ 3። ከሰዶምና ከገሞራ የተረፈ ስንት ነው? ሚስትየዋ ሞታለች ኦልሬዲ፣ የጨዋ ሐውልት ስለሆነች አንቆጥራትም። ከሰዶምና ከገሞራ የዳነ ለእግዚአብሔር ለያህዌ የኖረ ትውልድ ስንት ነው? 3። ሁለት ሴቶች ልጆች አሉት ሎጥ ብቻ። በኖህ ዘመን 8፣ በሎጥ ዘመን 3፣ በኤልያስ ዘመን 7000። እችን ጻፉልኝ። 8 3 ከሶስት ጀምሮ ከትልቁ ጀምሮ 7000 8 3 ብላችሁ ሲጻፉ ቢያንስ የሶስቱ ማለት ነው። 7000 8 3 በተለያዩ ዘመናት ላይ በኖህ ዘመን 8 በሎጥ ዘመን 3 በኤልያስ ዘመን 7000 ብቻ ኗሪ። ሌላ ስም ይግበሰበሰው በቁጥር በስተናል ይላል። ለእግዚአብሔር ፍቃድ ለመኖር ያልጨከነ ቅድስና ተብሎ ሲባል ብሎ አይኑ የሚፈጥ የሚደነግጥ በጽድቅ ኑር ብለ ስትለው ምንድን ነው ጽድቅ ብሎ የሚል ልክ ማነው ጌታ የቀረበበት ጲላጦስ የሚባለው አለ አይደል? እኔ ስለ እውነት ተወልጃለሁ ብሎ ይላል። እውነት ምንድን ነው አላለው? እውነትን ሳያውቀው እንዲ ዙፋን ላይ የተቀመጠው ምንድን ነው እውነት? እውነት ማለት ምን ማለት ነው ብሎ ጲላጦስ ይጠይቃል። እውነትን ሳያቅ ነው እንደ ህዝቡን የሚመራው። ታዲያ ህዝቡን እውነትን ሳያቅ የሚመራው ህዝቡን ታዲያ በምን ነው? በውሸት ነበር ማለት እውነትን ካላወቀ በውሸት ነበር ማለት ነው ይመራ የነበረው። እና ጽድቅ ብለህ ስትለው ጽድቅ ማለት ምን ማለት ነው ብሎ ይላል። ጽድቅ ማለት በትክክለኛ ህይወት መኖር ማለት ነው፣ ወይ ደግሞ ቀጥና ሰጥ ለጥ ብሎ መኖር ለጌታ መኖር ማለት ነው ባጭሩ። በገጠርኛው ከነገርኩ ሰጥ ለጥ ብለህ ኑር ይባላል። ቀጥ ሰጥ ብለጥ ብለህ ኑር ይባላል በገጠርኛው መዝገበ ቃላት ማለት ነው። የገበሬ ነገር ብለህ ካልክ መድኃኔዓለም ስሙ ይባረክ። በጽድቅ ቃል ይህንን የኃጢአት ህይወትን እናርሰዋለን ማለት ነው። ለእግዚአብሔር መልካም ትውልድ እንድንሆን እንድትሆን እና ለእግዚአብሔር ነዋሪ የተገኘው ጥቂት ነው። አራተኛ ልጨምርላችሁ። በጌታ በኢየሱስ ክርስቶስ ዘመን ስለ ጌታ ስለ ኢየሱስ ክርስቶስ የሚመሰክሩ ሰዎች አልነበሩ? አብዛኛው ቤልዜቡል አለበት አቃለ በአጋንንት አለቃ ነው። አጋንንትን የሚያስወጣው አሳች ነው፣ ህዝቡን የሚያስት ነው፣ የዮሴፍ ልጅ ነው ይላሉ። አምላክ አይደለም። ኧረ እንዴ ሰው ጠፍቶ ደግሞ እግዚአብሔር ከገሊላ መልካም ነገር ይወጣል በለው። ማን ነው አይወጣም ያለው ከገሊላ? ማን ነው አይወጣም ያለው ከገሊላ? ቅኑን ናትናኤልን ሁሉ አይምሮውን ሁሉ ያበላሹ ማለት ነው። የቅኖችን ሁሉ አይምሮ አበላሽተው ወንድሞች እናቶች
ከናዝሬት መልካም ነገር ይወጣል ብሏል። ጌታ አይወጣም ብሏል እንዴ? ከናዝሬት አላለም። በየትኛውም መጽሐፍት ውስጥ ከናዝሬት ሰው አይወጣም አላለም። እነሱ ግን በራሳቸው አይሁዳውያኑ ስለነበሩ ሰሜኑ ክፍል ሰማርያን፣ ናዝሬት ሰሜኑ ክፍል ላይ ስላለ ታውቁታላችሁ አይደል? አዲስ አበባ ዶሮ ማነቂያ እሪ በከንቱ ምናምን ነገር የሚባለው ማለት ያዛ ጎርጓዳው ከቤተ መንግስቱና ከፒያሳ ሸለቆ ውስጥ ያለው። አሁን ከእሪ በከንቱ ሰው ይወጣል ብለህ ትላለህ ምናምን ነገር ብሎ ይላል። ብራዘር ከእሪ በከንቱ እግዚአብሔር ታላላቅ ሰዎች አሉት። እራሱ እዛ እሪ በከንቱ የሚኖረውም በእግዚአብሔር መልክና አምሳል የተፈጠረ ትውልድ ነው። ከናዝሬት ገሊላ ከተናቀው ከተማ ታላቅ ከተናቀቿ ከቤተልሔም ኤፍራታ ከትንሽያ ከሚጢጥያ መንደር ቀይ መስፍን ከአንቺ ይወጣልኛል ተብሎ በነቢይ ተጽፏል አሉት። ማቴዎስ ወንጌል መጽሐፍ ምዕራፍ ሁለት ላይ ሊቀ ካህናቱ ሄሮድስ ሲጠይቃቸው ማለት ነው፣ የሚኪያስን መጽሐፍ አምጥተው ማለት አንቺ ጥንጥዬ መንደር ቤተልሔም፣ ቤተልሔም አውራጃ ውስጥ ኤፍራታ ነች የምትባለው፣ ባይዞ ጌታ የተወለደባት መንደር ኤፍራታ ነው። በቤት ቤኤልዜቡል ማነው ሶሪ ምንድነው ያ ሌጊዮን የነበረበትን ሰው እርኩሱን መንፈስ ከላው ላይ ገስጾ በአሳ